ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል የቤተሰቦች እንደምን ቆያችሁኝ? ያላችሁት ኢትዮ ኦንላይን ስኩል የዩቲዩብ ቻናል ላይ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደወል ምልክቷን ብትጫኑ አዳዲስ ቪዲዮዎችን በመለቀቅበት ጊዜ በፍጥነት ማግኘት ትችላላችሁ። እስካሁን ድረስ አብራችሁ የቆየሁት እኔ መዝሙረ ዳዊት ነኝ። እንደሚታወቀው በዚህ ዩቲዩብ ቻናል የተለያዩ ሂስትሪ ኮርሶችን ጥያቄዎችን ስንሰራ ቆይተናል። እንደውም ቀላቅለን አንድ የጂኦግራፊ ትምህርት ሰርተናል። ብዙ ኮሜንት ላይ ደግሞ ሰጀስት እንደተደረገው የግሬድ 11ን ሂስትሪ ዩኒት 10ን ስሪልን ብላችሁኛል። ዛሬ በሱ በዩኒት 10 መጥቻለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ ደግሞ የሆናችሁ የዩቲዩብ ቻናል ቤተሰቦች ሰብስክራይብ ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮን ከመጀመራችን በፊት ሁሌ እንደምለው የኢንተርኔት አክሰስ የምታገኙ ሰዎች ማለቴ የዋይፋይ ኔትወርክ የምታገኙ ሰዎች ቪዲዮውን ዳውንሎድ አድርጋችሁ ከምታዩት ይልቅ ቪዲዮውን ኦንላይን ብታዩልኝ ለኔ የተሻለ ዎች ታይም ሀወሩ እንዲጨምር ይረዳኛል። ስለዚህ የተሻለ ቪዲዮችን ለመስራት ያግዘኛል ማለት ነው። ቪዲዮን ከመጀመራችሁ በፊት ላይክ አድርጋችሁ ብትጀምሩትም የበለጠ ያበረታተኛል። ቀጥታ አሁን ወደ ትምህርታችን እንገባለን። የሂስትሪ ግሬድ 11 ዩኒት 10 ካፒታሊዝም ኤንድ ዘ ግሮዝ ኦፍ ዲሞክራሲ ነው የሚለው። ካፒታሊዝም እና የዲሞክራሲ ግሮዝ ማድረግ ስለሱ ነው የሚጠቅሰው። 10.1 ቻይና ኤንድ ጃፓን ኢን ዘ 60s ኤንድ 70s ሴንቸሪ ይላል። ቻይና እና ጃፓን በ16ኛው እና በ17ኛው ሴንቸሪ ላይ ምን ይመስሉ እንደነበር እናያለን። ቻይና ዋዝ ሪዩናይትድ አንደር ዘ ሃን ዳይናስቲ። ቻይና እንደ አዲስ ሪዩናይት የተደረገችው በሃን ዳይናስቲ ነው። ቻይና ዋዝ reunified as a single empire ruled by emperor with absolute power. ቻይና ሪዩኒፋይድ ድጋሚ ዩኒፋይድ የሆነችው በሲንግል ኢምፓየር ነው። ያ ሲንግል ኢምፓየር ደግሞ ሩልድ የሚደረገው ኢምፔረሩ አብሶሉት የሆነ ፓወር አለው ብሎ ይለናል። The officials appointed were educated men qualified by passing a set of difficult examination based on Confucius philosophy. ኦፊሻሎቹ የሚመረጡት የነበሩት ኦፊሻሎች የተማሩ ሰዎች እና ኮንፊሽየስ ፊሎሶፊን ኮንፊሽየስ ፊሎሶፊ የሚጠይቃቸውን ጥያቄዎች ወይም ኤግዛሚኔሽኖችን ሙሉ ለሙሉ በቃ ብቁ ናቸው ብለው ሲያስቡና ኳሊፋይድ ሲሆኑ ነበር ማለት ነው። The officials were conservative, ወግ አጥባቂዎች ነበሩ የቻይና ኦፊሻሎች። Thought that the past was superior to the present, ያለፈው ነገር ለአሁኑ የላቀ ውጤት አለው ብለው ያስቡ ነበር። ወደፊት ከሚመጣው የበለጠ አሁን ያለው ነገር ወይም ያለፈው ነገር የላቀ ውጤት ያመጣል፣ የላቀ ነገር ነው ብለው ያስባሉ። The officials not support changes or new innovations. ኦፊሻሎቹ ለውጦችን ወይም ኢኖቬሽን አዳዲስ ፈጠራዎችን አይቀበሉም ነበረ ማለት ነው፣ አይደግፉም ነበረ። The officials convinced that the Chinese civilization is the highest and the best in the world. ምን ብለው ያምኑ ነበረ? የቻይና ሲቪላይዜሽን ወይም ስልጣኔ ከዓለማችን ላይ ካሉት ስልጣኔዎች በሙሉ ታላቁ ነው ብለው ያስቡ ነበር የቻይኒዝ ኦፊሻሎች ማለት ነው። And the Chinese regarded those who believe outside their empire as barbarians. ቻይኖች ክብር ነበራቸው ከነሱ ክልል ቦታ ውጪ የሚኖሩ ኢምፓየር ላይ ያላሉትን ክብር ነበራቸው። እነሱም ባርባሪያንስ ነበሩ ማለት ነው። And then Ming Dynasty እናያለን። At the beginning, the Ming Dynasty was powerful and effective, that is in the late 14th century. በመጀመሪያ ላይ ሚንግ ዳይናስቲ በጣም ኃይለኛና ኢፌክቲቭ ውጤታማ ነበረ በ14ኛው ሴንቸሪ ላይ ማለት ነው። ቻይኒዝ ካልቸር ሪችድ ሃይስት ሌቭል። በዚህ ጊዜ ላይ ቻይኒዝ ካልቸር የቻይና ካልቸር በጣም ሃይስት በቃ ከፍተኛው ደረጃ ላይ ደርሶ ነበረ። ፔንቲንግ፣ ስዕሎች፣ ፖተሪዎች ምናምን ማለት ነው። The Ming government was interested in the outside world. They sent voyage of exploration in the 50th century. የሚንግ ገቨርንመንት ወይም የሚንግ መንግስት ውጪ ላሉ ሀገሮች ኢንተረስትድ ነበረ እና ጉዞዎችን ይልክ ነበር በተደጋጋሚ። በ15ኛው ሴንቸሪ ላይ ጉዞዎችን ይልክ ነበረ ማለት ነው። In the late Ming period, however, voyages were stopped. በመጨረሻው የሚንግ ፔሪድ ላይ ቮይጅ ስቶፕ ሆነ ወይም ጉዞ ቀረ ማለት ነው። The Ming declined and finally overthrown in the 17th century because of internal peasant revolt and external attack from Manchu state. ሚንግ
ዲክላይን ያደረገችበትና መጨረሻ ላይ በ17ኛው ሴንቸሪ ኦቨርስትሮን ይሄ ኦቨርስትሮን ማለት መተካት ማለት ነው። የተተካችበት ምክንያት ምንድነው? ኦቨርስትሮን ይሄ በቃ ወጣች ማለት ነው። ከዳይናስቲ ወጣች። የሚሆነበት ምክንያት ምንድነው? ኢንተርናል ፔዛንት ሪቮልት የውስጣዊ የገበሬዎቹ አመጽ ተነሳ። ኤንድ ኤክስተርናል አታክ ደግሞ ማንቹ ከሚባለው ስቴት የውጪ ጥቃት ወይም ኤክስተርናል አታክ ደረሰባቸው ማለት ነው። ቀጥሎ ደግሞ ዘ ቺንግ ዳይናስቲን እናያለን። ቺንግ ኢት ዋዝ ፎሪን ነን ቻይኒስ ዳይናስቲ ፍሮም ማንቹሪያ። ቺንግ ዳይናስቲ ፎሪን ነበር ማለት የውጭ የሌላ ሀገር ነበርና ነን ቻይኒዝ የሆነ ዳይናስቲ ነው። ከማንቹሪያ የመጣ ዳይናስቲ ነው። and the Manchu peoples were not ethnically Chinese and had their own language. ማንቹ ፒፕሎች በዘር ወይም ጎሳቸው የቻይኒዝ ፒፕሎች አይደሉም፣ ግን የራሳቸው የሆነ ቋንቋ አላቸው የማንቹ ፒፕሎች ማለት ነው። እሺ in the late 16th century powerful Manchu states emerged with Chinese style of administration. በ16ኛው ሴንቸሪ ላይ ፓወርፉል ወይም ሀያል የሆነ የማንቹ ስቴት ኢመርጅ አደረገ ከቻይኒዝ ስታይል ኦፍ አድሚኒስትሬሽን ከቻይና በቻይና አመራሮች አይነት ስታይል ተከትሎ በ16ኛው ሴንቸሪ ማንቹ ዳይናስቲ ፓወርፉል የሆነ ዳይናስቲውን ይዞ መጣ ማለት ነው። in 1644 the Qing ዳይናስቲ ማለት ይሄ ማንቹ ፒፕሎች ማለት ነው ኮንትሮልድ ዘ ቻይኒዝ ካፒታል ቤጂንግን። በ1644 ላይ ቺንግ ዳይናስቲዎች የቻይናን ካፒታል ወይም ቤጂንግን ኮንትሮል አደረጉ ማለት ነው። The Qing rule was accepted by landlords and educated classes. የቺንግ ሩል በላንድሎርዶች እና በተማሩ ክላሶች የተደገፈ ነው፣ ተቀብለውት ነበር ወይም አክሴፕት አድርገውት ነበር ማለት ነው። It suppressed peasant revolt which was the interest of the landlords. የላንድሎርዶቹን ኢንተረስት ወይም ፍላጎት የነበረውን ይሄ የገበሬዎች አመጽን ሱፕሬስ አድርገው ነበር ወይም ጨቁነው ነበር ማለት ነው። የቺንግ ዳይናስቲ ጨቁኗል። The Qing dynasty ruled China according to the tradition of China. ቺንግ ዳይናስቲ ቻይናን ሩል ያደረጋት እንደ ቻይና ባህል ነበር ማለት ነው። It encouraged Chinese culture. የቻይኖችን ካልቸር ኢንካሬጅ ያደርግ ነበረ። Chinese scholars were given positions in the administration. የቻይኒዝ ስኮላሮች ወይም ምሁሮች የአመራር ቦታ ይሰጣቸው ነበር ማለት ነው። Under Qing dynasty, Chinese territory was expanded. በቺንግ ዳይናስቲ ስር የቻይኒዝ ቴሪቶሪ ወይም ስፍራ ተስፋፍቶ ነበር፣ ኤክስፓንድ ተደርገው ነበረ ማለት ነው። And the Chinese troops won the Russian army in the north. የቻይና ትሮፖች የራሽያን አርሚ ወይም ኃይል በኖርዝ በኩል አሸንፈው ነበረ። Chinese traditional culture continued in the 70s and 80s centuries. የቻይና ትራዲሽናል ላንጉዌጅ ወይ ካልቸራቸው ይሄ ባህላዊ ካልቸራቸው እስከ 17ኛው እና 18ኛው ሴንቸሪ ድረስ ቀጥሎ ነበር ማለት ነው። The Qing rulers continued to be culturally conservative. የቺንግ ሩለሮች በባህላቸው ኮንሰርቬቲቭ ነበሩ ወይም ወግ አጥባቂዎች ነበሩ ማለት ነው። The relationship between China and Europe was too limited. በዚህን ጊዜ ሪሌሽንሺፕ ግንኙነት ቻይና እና ኢሮፕ ላይ የነበረው ግንኙነት ሊሚትድ ወይም የተገደበ ነበር ማለት ነው። Only the Russian merchants traded with China. በዛን ጊዜ የራሽያን መርቻንቶች ወይም የራሽያን ነጋዴዎች ብቻ ነበሩ ከቻይና ጋር ትሬድድ የሚያደርጉት ማለት ነው፣ ንግድ የሚፈጽሙት። ስለ ጁዊስት ሚሽነሪስ ደግሞ እናወራለን። At the beginning, they established smooth relation with the Qing rulers. ሲጀምሩ የጁዊስት ሚሽነሪዎች በቃ ስሙዝ ለስላሳ የሆነ ግንኙነት ነበር ከቺንግ ሩለሮች ጋር የመሰረቱት ማለት ነው። ቀጥሎ they were canon and maps did astronomical and engineering work in China. ካኖኖችን ማለትም መድፎችን እና ማፖችን ይሄ ካርታዎችና ይሄ አስትሮኖሚካል ቁጥር ነክ የሆኑ የኢንጂነሪንግ ስራዎችን ቻይና ላይ ይሰሩ ነበር ማለት ነው። In the 18th century, the Jewists were expelled and missionary work was stopped. በ18ኛው ሴንቸሪ ጁዊስቶች በሙሉ ኤክስፔል ተደረጉ፣ ወጡና ሚሽነሪ ወርክም ቆመ ማለት ነው፣ ስቶፕ ተደረገ። In the first half of 19th century, the Qing dynasty started to decline. በመጀመሪያዎቹ የ19ኛው ሴንቸሪ ላይ ቺንግ ዳይናስቲ ዲክላይን ማድረግ ጀመረ ወይም መውደቅ ጀመረ ማለት ነው። Its military technology was inferior than the West. ከዌስቶቹ ያነሰ ነበር የሚሊተሪ ቴክኖሎጂያቸው። Between 1839 up to 42,
Britain defeated China and imposed an equal treaty on China. በ1839 እስከ 42 ድረስ ብሪቴን ቻይናን አሸነፈቻትና ፍትሃዊ የሆነ ትሪቲ ወይም ውል ቻይና ላይ ጣለችባት ማለት ነው። So China was reduced to a semi-colonial status. ስለዚህ ቻይና ወደ ሴሚ ኮሎኒያል ስታተስ ሴሚ ግማሽ ማለት ነው ቀነሰች ማለት ነው። that means ፎርስ አደረጓት ኢኮኖሚክ እና ፖለቲካል ኮንሴሽኖችን እንድፈጽም ፎርስ አደረጓት። ቻይናን ጨረስን። ቀጥሎ ጃፓን እናያለን። ጃፓን had an ancient civilization which was influenced by China. ጃፓኖችም ኤንሸንት ጥንታዊ የሆነ ስልጣኔ ነው ያላቸው ኢንፍሉዌንስ የተደረጉትን በቻይና ነበር ማለት ነው። The Japanese borrowed ideas and institutions from China but Japanized them. ጃፓናይዞች የጃፓን ህዝቦች ከቻይና የተለያዩ አይዲያዎችን ተበድረው ነበር ግን ጃፓናይዝ አድርገውት ነበር በራሳቸው ወይ ቀይሮት ጃፓናይዝ አድርገውት ነበር ማለት ነው። Japan was ruled by an emperor but real power was in hands of shogun. Shogun means commander of the army ነው። Japan ruled the emperor በኢምፔረር ትመራ ነበረ ግን ትክክለኛው ፓወር የነበረው በሹጋን ነበር። ሹጋን ላይ ነበር ትክክለኛው ፓወር የነበረው። ሹጋን ማለት ኮማንደር ኦፍ the army የአርሚው ኮማንደር ነበር ማለት ነው። The emperor was respected but was not confined to his palace. ኢምፔረሩ ይከበር ነበረ ግን ከፓላስ ውስጥ የተገደበ ክብር ነበር የነበረው ማለት ነው። The great feudal lords were called ዳሚዮስ and feudal warriors called samurai. ግሬት የሆኑት ፊውዳል ሎርዶች ምን ተብለው ይጠራሉ ነበረ? ዳሚዮስ ተብለው ይጠሩ ነበርና ፊውዳል ሎርዶቹ ደግሞ የፊውዳል ዋሪየሮቹ ደግሞ ሎርዶቹ አይደለም ተሳስቼ ነው። ፊውዳል ዋሪየሮቹ ደግሞ ሳሙራይ ተብለው ይጠሩ ነበር ማለት ነው። The daimyos ruled their land that is called Han. ዳሚዮስ የሚመሩት የራሳቸው መሬት አላቸው ምን ይባላል እሱ? Han ይባላል ማለት ነው። Around 1490 Japan entered a long period of civil war between feudal lords. ከ1490 አካባቢ ላይ ጃፓን ረጅም የሆነ ሲቪል ዋር ላይ ገባች በፊውዳል ሎርዶች መካከል የተከሰተ ሲቪል ዋር ማለት ነው በ1490 ዓመተ ምህረት ላይ The daimyos fought each other for power using their army samurai. ዳሚዮሶች መጣላት ጀመሩ each other በየራሳቸው each other መጣላት ጀመሩ የራሳቸውን ሳሙራይ ወይም ፓወራቸውን በመጠቀም መጣላት ጀመሩ ማለት ነው። And then the Tokugawa daimyo finally ruled Japan between 1603 up to 1687. በመጨረሻም ቶኩጋዋ ቶኩጋዋ የሚባለው የዳሚዮ ፋሚሊ ጃፓንን ሩልድ አደረጋት ከ1603 እስከ 1687 ዓመተ ምህረት ማለት ነው። The head of Tokugawa family Ieyasu made himself shogun አደረገና in 1603 he united Japan. ሄዶ የቶኩጋዋ ፋሚሊ ሄድ የነበረው ኢያሱ የራሱን ሾጉን ወይም ኮማንደር ኦፍ the army አድርጎ ሾመና በ1603 ዓመተ ምህረት ላይ ጃፓንን ዩናይትድ አደረጋት። ዩናይትድ ነው በቃ መጀመሪያ ዩናይትድ አደረጋት ማለት ነው። He established ቶኩጋዋ ሾንጉኔት የራሱን የሆነ ቶኩጋዋ ሾንጉኔት ፎርም አደረገ and had ኢፌክቲቭ የሆነ ወይም ስኬታማ የሆነ ፓወር ነበረው። ስለዚህ ሲቪል ዋር አልነበረም ማለት ነው። no more civil war. At the top of Japanese feudal society the ruling class included the shogun, the daimyos and the samurai. ቶፕ የቻይኒስ ሶሳይቲ ላይ ቶፕ ቦታ ላይ የሚቀመጡት ፊውዳል ሶሳይቲዎች የፊውዳል ሶሳይቲዎች ሩሊንግ ክላሶች ማንን ያካትቱ ነበረ? ሾንጉንን ያካትቱ ነበር፣ ዳሚዮስን ያካትቱ ነበርና ሳሙራይንም ያካትቱ ነበር ማለት ነው። The common peoples were merchants, craftsmen and peasants. ይሄ ዝም ብሎ ኖርማል ህይወት የሚኖሩ ሰዎች ደግሞ ይሄ ነጋዴዎች፣ የእጅ ስራ የሚሰሩ ሰዎችና ገበሬዎች ነበሩ ማለት ነው። Within feudal system Japan developed capitalist elements. በፊውዳል ሲስተም ላይ ጃፓን ካፒታሊስት የሆኑ ኤሌመንቶችን ዴቨሎፕ አደረገች ማለት ነው።
ምንድን ያደረገችው ስንል had money economy የገንዘብ ኢኮኖሚ ጀመረች። ገንዘብ የሚባለውን ኢኮኖሚ ጀመረች። lending at interest had begun በትርፍ ማበደር ተጀመረ በዛን ጊዜ። towns, cities and wage laborers were expanded ከተማዎች እና ይሄ ተከፋይ የሆኑ ሰራተኞች ተስፋፉ ማለት ነው። Europeans reached Japan in the 16th century ጃፓን ላይ የመጡት ዩሮፒያን በ16ኛው ሴንቸሪ ላይ ነበረ። trade relation had started between Japan and Europe 16ኛው ሴንቸሪ ላይ ይሄ የንግድ ግንኙነት በጃፓንና በዩሮፕ መካከል ተጀመረ ማለት ነው። Catholic missionaries arrived Japan and by the 1650 about half a million Japanese converted to Christianity but missionaries were expelled because the shogun disliked them ካቶሊክ ሚሽነሮች በ1615 ላይ ጃፓን ላይ መጡ ማለት ነው። በ1615 ላይ ጃፓን ላይ መጡ እና ሚሊዮን በቃ ግማሽ ሚሊዮን የሚሆኑ የጃፓን ህዝቦች ወደ ክርስቲያኒቲ ተቀየሩ ማለት ነው። ግን ሚሽነሪዎቹ ኤክስፔል ተደረጉ ከጃፓን። ይሄ የሚሆነበት ምክንያት የተባረሩበት ምክንያት ምንድነው? ሾንጉኖች ወይም ኮማንዶ ኦፍ ዘ አርሚዎች አልወደዷቸው ማለት ነው። ዲስላይክ ስላደረጓቸው ነው። By the 1639 the Tokugawa government excluded all outside influence of Japan በ1639 ዓመተ ምህረት ላይ የቶኩጋዋ ገቨርንመንት ኤክስክሉድ አደረጋቸው all outside influence of on Japan ጃፓን ላይ ያሉትን outside influenceዎች excluded አደረገ ማለት ነው። It was known as Japan's selection policy ወይም ጃፓን አይዞሌሽን ይባል ነበር። ይሄ መገለል ማለት ነው። Some limited contacts were allowed አንዳንድ የተወሰኑ የተወሰነ ያህል ሊሚት የተሰጣቸው ኮንታክቶች ይፈቀዱ ነበር። ለምሳሌ ትሬድ ዊዝ ኮሪያ ኤንድ ቻይና ከኮሪያና ከቻይና ጋር ንግድ መፈጸም ይቻል ነበር። ደች መርቻንትስ ኢሮፒያኖች ብቻ ማለት ነው። ደች መርቻንትስ were allowed but they were confined only to the island of Deshima in Nagasaki የደች መርቻንቶች ኢሮፒያንን ብቻ ማለት ነው ይፈቀድላቸው ነበረ መምጣት። ግን የሚገደቡበት ቦታ አለ እስከ አይላንዱ ድረስ ወይም አይላንድ የዴሺማ እና ናጋሳኪ ላይ ያለው ናጋሳኪ ላይ ያለው የዴሺማ አይላንድ ድረስ ወይም ጠረፍ ድረስ ነበር የሚፈቀድላቸው ማለት ነው። consequences of circulation policy of Japan ወይም አይዞሌሽን ምን አመጣ የጃፓን መገለል ከዓለም ምን አመጣ የሚለውን እናያለን። መገለሉን ያመጣው ይሄ ሴኩሌሽን ፖሊሲ የሚባለው ወይም አይዞሌሽን ነው ማለት ነው። ይሄ ነገር ምን አመጣ እስኪ የሚለውን ኮንሲኩዌንሱን እናያለን። It was an obstacle for the development of capitalism ካፒታሊዝም እንዳያድግ ኦብስታክል ወይም መሰናክል ሆነበት ማለት ነው። It hampered Japan's military technology የጃፓን ሚሊተሪ ቴክኖሎጂን አሰናከለ ማለት ነው። በአጠቃላይ ይሄ ስለ ቻይናና ስለ ጃፓን ያለው ይሄ ነው። 10.2 the English Revolution የእንግሊሽን ለውጥ እናያለን 10.2 ላይ In 1603 the last ruler of English Tudor dynasty Queen Elizabeth died unmarried በ1603 ዓመተ ምህረት ላይ የመጨረሻው የእንግሊሽ ቱዶር ዳይናስቲ መሪ የነበረችው ኩዊን ኤልሳቤት ሞተች። ግን ሳታገባ ነው የሞተችው ማለት ነው። she was replaced by ጀምስ king of Scotland በጀምስ ተተካች። ጀምስ ደግሞ የስኮትላንድ ንጉስ ነበር ማለት ነው። ጀምስ he became James the first of England and Ireland ጀምስ የመጀመሪያው ጀምስ ሆነ ማለት ነው ኢንግላንድ እና አየርላንድ ላይ። He was the first Stuart king from Scotland to rule England የመጀመሪያው ንጉስ ነበረ። ከስኮትላንድ ተነስቶ ኢንግላንድን የመራው የመጀመሪያው ንጉስ ነበረ። But England and Scotland were not united politically until 1707 ግን ቢሆንም ኢንግላንድ እና ስኮትላንድ አንድ ላይ ዩናይት አልተደረጉም ማለት ነው። አልተደረጉም ነበር በፖለቲካሊ እስከ 1707 ዓመተ ምህረት ድረስ አንድ ላይ ዩናይት አልተደረጉም ነበር ኢንግላንድ እና ስኮትላንድ። The English monarchy was not absolute የእንግሊሽ ሞናርኪ አብሶሉት አልነበረም። ይሄ የሆነበት ምክንያት ምንድነው ካለን the king had no regular and professional army ቋሚ የሆነና ይሄ የሰለጠኑ አርሚዎች አልነበሩትም ንጉሱ። There were a national representative assembly called the parliament
ናሽናል የሆነ አሴምብሊ ነበረ። ፓርላሜንት ነው ሪፕሬዘንት የሚያደርገው ማለት ነው። ኢት አፕሩቭድ ሎስ ኤንድ ታክሴሽን ህጎችንና ይሄ የታክስን ህጎች ያጸድቅ ነበረ። ሜት ኦንሊ ዊዝ ዘ ኪንግ ኮልድ ኢት የሚገናኙትም ንጉሱ ሲጠራ ነበር። በንጉሱ ከጠራ ብቻ ነበር የሚገናኙት። ሜት አት ዘ ዌስት ሚኒስተር ኤንድ ሃድ ቱ ሃውስስ የሚገናኙት ዌስት ሚኒስተር ላይ ነበርና ሁለት የሆኑ ሃውሶች ነበራቸው። ምን ሃውሶች ናቸው ስንል ሃውስ ኦፍ ሎርድስ የመጀመሪያው ሃውስ ኦፍ ሎርድስ ነው። ኢትስ ኖት ኢሌክትድ ኤንድ ኮንሲስትድ ኦፍ ሄድ ኦፍ ኖብል ፋሚሊስ አርኪሾፕስ ኤንድ ባይሾፕስ። ሃውስ ኦፍ ሎርድስ የሚባሉት ተመርጠው አይደለም፣ ግን እዛ ቦታ ላይ የሆኑት ባላባቶች የባላባት ፋሚሊዎች ስለነበሩ ነው ማለት ነው። ተመርጠው አይደለም። እነዚህም ይሄ አርኪሾፖች እና ባይሾፖች ይጠቃለላሉ። ሁለተኛ ሃውስ the house of commons ይባላል። that's elected represented by the people. the election is not democratic. እነዚህ ሃውስ ኦፍ ኮመንስ ደግሞ የሚባሉት የሚመረጡት በህዝቦቹ ተመርጠው ነበር እዛ ቦታ ላይ የሚሆኑት፣ ግን ምርጫው ይሄ ዲሞክራቲክ አልነበረም ማለት ነው። the parliament not meet since 1629 እስከ 1629 ዓመተ ምህረት ሚት አላደረጉም ነበር፣ አልተገናኙም ነበር ማለት ነው። እሺ conflict between the parliament and the king began during the reign of Charles the First. ግጭት በመፈጠር የጀመረው በፓርላሜንቱና በንጉሱ መካከል ግጭት መፈጠር የጀመረው ቻርልስ the First በመጣ ጊዜ ነበር ማለት ነው። ከ1625 እስከ 1649 የነበረ ሰው ነው። the cause of the conflict were ኮዙ የግጭታቸው የጸባቸው ምክንያት መንስኤ የነበረው ምንድነው ካለን የመጀመሪያው ፎሪን ፖሊሲ ነው፣ የውጭ ሀገር ፖሊሲ ማለት ነው። ቻርልስ the First led England to two expensive wars against Spain and France, which ended up in failure. The king, therefore, faced criticism and opposition from the people. በፎሪን ፖሊሲው ዙሪያ ስናይ ቻርልስ the First የሚባለው ሁለት ኤክስፔንሲቭ የሆኑ ዋሮችን አምጥቶ ነበር ማለት ነው። ኢንግላንድ ላይ ከስፔን እና ከፍራንስ ጋር ተጋጭቷል። ይህም በዚህ ምክንያት ብዙ ክሪቲዝሞች ደርሰውበት ነበርና ከህዝቡም ራሱ ተቃርኖ ደርሶበት ነበር ማለት ነው። ሁለተኛው ኮዝ ደግሞ ምንድነው? መኒ ነው። when Charles the First faced financial crisis, collected money through increasing taxation without the approval of the parliament, which is illegal. በገንዘብ ዙሪያ ደግሞ ስናይ ቻርልስ the First ፋይናንሻል የሆነ ውድቀት የገንዘብ ውድቀት ይሄ የገንዘብ ግሽበት ሲደርስበት ገንዘብን ታክስን ኢንክሪዝ በማድረግ ገንዘብ መሰብሰብ ጀመረ ማለት ነው። ያንን ግን ታክሱን ሲሰበስበው የነበረበት ይሄ ፓርላሜንቱ ያላጸደቀው ነበር። ስለዚህ ኢሌጋል ነበር ማለት ነው። ሌላኛው ደግሞ ሪሊጅን ነው። ሪሊጅን the English people became suspicious and believed that Charles the First and his wife ዋይፉ ደግሞ ሄሬኒታ ማሪያ ትባል ነበረ፣ ፍሬንች ካቶሊክ ነበረች። were taking away England from Protestantism and back to Catholicism. ሰዎች ምን ብለው ያስቡ ነበረ? የእንግሊሽ ሰዎች ምን ብለው ያስቡ ነበረ? ቻርልስ the First እና ሚስቱ እሱ ንጉሱ ነበር፣ የዛ ሀገር ንጉስ ነበረ። ፕሮቴስታንቲዝምን አስወጥተው ካቶሊኪዝምን ድጋሚ አምጥተዋል ብለው ያስቡ ነበር። በዚህም ኦፖዝ አድርገውት ነበር። ቻርልስ the First ruled England without the parliament. ከፓርላሜንት ውጪ ኢንግላንድን መርቷት ነበር ማለት ነው። for 11 years no parliament meeting. ለ11 ዓመት ሙሉ ፓርላሜንት ሚቲንግ አልነበረም። he ruled like an absolute monarch. እንደ absolute monarch ነበር ሲመራ የነበረው ማለት ነው። the revolution started in 1637 when Charles the First imposed English prayer book in Scotland for church service. when he faced this crisis, Charles the First called the parliament meeting in 1640. ለውጡ ወይም ሪቮሉሽኑ የጀመረው በ1637 ዓመተ ምህረት ነው። ቻርልስ the First የእንግሊሾችን የጸሎት መጽሐፍ ለስኮትላንድ ለስኮትላንድ ቸርች ሰርቪሶች ሲሰጥ ማለት ነው። በዚህ ጊዜ ብዙ የሆነ ክራይሲስ ገጥሞት ነበር ማለት ነው። በዚህ ጊዜ ነበር ቻርልስ the First የመጀመሪያውን ሚቲንግ በ1640 ላይ ፓርላሜንቱን የጠራው ማለት ነው። The parliament refused to approve taxation and it was dissolved. This permanent parliament is called short parliament. ፓርላሜንቶቹ አንቀበልም አሉ ማለት ነው። ይሄ
የተጠሩት ፓርላሜንቶች ታክሴሽኑን አንቀበልም አሉና ይሄ ችግር ሳይፈታ ዲሶልቭ ሳይደረግ አለፈ ማለት ነው። ይሄኛውን ፓርላሜንት ሾርት ፓርላሜንት ተብሎ ይጠራል ማለት ነው። ከኤፕሪል እስከ ሜይ ማለት ነው በ1640 For the second time, Charles the First called Parliament. It met in November 1640 and stayed up to 1653. It was called Long Parliament. ሌላኛው ደግሞ በሚቀጥለው ጊዜ የጠራው ፓርላሜንት ደግሞ ትንሽ ረዘም ያለ ጊዜ ነበር ከኖቬምበር 1640 እስከ 1653 ድረስ ቆይቶ ነበር። በዛም ምክንያት ሎንግ ፓርላሜንት ተብሎ ይጠራል ማለት ነው። The king in 1642 faced an opposition from the parliament and the civil war started. ንጉሱ በ1642 ላይ ከፓርላሜንቱ ተቃርኖ መጣበት ማለት ነው። የዛን ጊዜ ነበረ ሲቪል ዋር የተጀመረው ማለት ነው በፓርላሜንቱና በንጉሱ መካከል። The parliament supported by the city of London, the navy and got military support from Scotland. የፓርላሜንቱ በለንደን ሲቲ ይደገፍ ነበረ እና ሚሊታሪ ሰፖርትን ደግሞ ከስኮትላንድ አግኝቶ ነበር ማለት ነው። It also organized an army called New Model Army. ፓርላሜንቱ ግሩፖቹ ደግሞ የራሳቸውን የሆነ ኦርጋናይዝድ አድርጎ ነበር። አርሚ ምን ተብሎ ይጠራል? ኒው ሞዴል አርሚ ተብሎ ይጠራ ነበር። commanded by Thomas Fairfax and Oliver Cromwell. የሚሰለጥኑት ደግሞ እነዚህ አርሚዎች በቶማስ ፌርፋክስ እና በኦሊቨር ክሮምዌል ነበር ማለት ነው። The king was supported by royalists. ኪንጉ በሮያሊስቶች ይደገፍ ነበር ማለት ነው። In the first civil war, the parliament won. በመጀመሪያው ሲቪል ዋር ላይ ፓርላሜንቱ አሸነፈ። እሺ Before and during the civil war, radical religious and political ideas had emerged. ከሲቪል ዋሩ ከመጀመሩ በፊትና ሲቪል ዋሩ እያለ ራዲካል የሆነ የሃይማኖታዊና የፖለቲካል ሐሳቦች መጡ ማለት ነው። One of these was the Liberals. ከነዚህ መካከል ሌቭለርስ ዋነኛው ነበር ማለት ነው። ሌቨልስ ምንድነው የሚለው ስናይ it was secular political movement. የሴኩላር የሆነ ይሄ ሃይማኖታዊ የሆነ ፖለቲካል ሙቭመንት ነበር ማለት ነው። They wanted democracy, religious toleration and reform of harsh legal system. ይሄ ከመንግስት ይሄ ከሃይማኖት ነፃ የሆነ ይሄ ዓለማዊ መንግስት ማለት ነው፣ መንፈሳዊ ያልሆነ የሚባለው ነው። ዲሞክራሲ እንዲሰፍን ፈልገው ነበረ። ሪሊጂየስ ይሄ የሃይማኖት መከባበር እንዲኖር ከሃይማኖት የጸዳ መንግስት ነበር ማለት ነው። They had support from craftsmen, wage workers, ordinary soldiers and junior officers. በእነዚህ በሙሉ ይደገፉ ነበር። They had been fighting for political and religious freedom for ordinary peoples. ሲዋጉ የነበረው ደግሞ ይሄ ለተራ ሰዎች ይሄ ሀገሪቱ ውስጥ ላሉት ሰዎች ማለት ነው። ይሄ ተራ ለሚባሉት ሰዎች የሃይማኖት ፍሪደም ወይም ነጻነት እንዲኖራቸው ይዋጉ ነበር ማለት ነው። In 1648 the second civil war was started when Scottish army invaded England. በ1648 ላይ ነበረ ሁለተኛው ደግሞ ሲቪል ዋር የጀመረው ማለት ነው። መቼ ነው ስንል ስኮቲሽ አርሚ የስኮቲሽ አርሚዎች ኢንግላንድን ሲወሩ ወይም ኢንቬድ ሲያደርጉ ነበር ማለት ነው። The new model army quickly defeated the Scots and the English royalists. ኒው ሞዴል የሚባለው ማለት ነው ይሄ ፓርላሜንት በመጀመሪያ ላይ ይሄ ፓርላሜንት ያለው ማለት ነው። the new model army የኒው ሞዴል አርሚ በፍጥነት ዲፊት አደረጋቸው ስኮቶችና ኢንግላንድ ሮያሊስቶች ማለት ነው። then the army and the house of commons removed the monarchy. ሃውስ ኦፍ ኮመንስ የሚባሉት ይሄ ከሰዎቹ ይመረጣሉ ያልኳችሁ ማለት ነው። እነሱ ሞናርኪውን ወይም ንጉሳዊ አገዛዝን ሪሙቭ አደረጉ ማለት ነው። In January 1649 the king was beheaded. በ1649 ጃንዋሪ በ1649 ዓመተ ምህረት ላይ ንጉሱ ተቀላ፣ አንገቱ ወይም ተገደለ፣ ታረደ ማለት ነው። England was declared a republic. ኢንግላንድ ህዝባዊ ወይም በመንግስት ፕሬዚዳንት የምትመራ ሀገር እንደሆነች ዲክሌር አደረገች፣ አወጀች ማለት ነው። ክሮምዌል moved fast and smashed the levels inside and outside the army. ክሮምዌል ማለት ይሄ ኒው ሞዴሎችን ሲያሰለጥን የነበረ ኮማንድ ሲያደርጋቸው የነበረው ማለት ነው። ስማሽ ያደረጋቸው ሌቭሎች እና ስማሽ ያደረጋቸው ማለት አጠፋቸው፣ ከውስጥም ሆነ ከውጪ ቢሆን አጠቃቸውና አጠፋቸው ማለት ነው።
From 6048 to 6053, the ramp means remnants of the House of Commons ruled England. ከ1648 እስከ 1653 ዓመተ ምህረት ድረስ ደግሞ ራምፖች ማለት ይሄ ትንሽ የቀሩ ሰዎች ማለት ነው። ከሀውስ ኦፍ ኮመንስ ትንሽ የቀሩ ሰዎች ኢንግላንድን መሯት ማለት ነው። in 6053 Cromwell dismissed the rump and was the end of the long parliament. በ1653 ክሮምዌል ራምፖችን ዲስሚስ አደረጋቸውና ሎንግ ፓርላሜንትን ኢንድ አደረገው ማለት ነው። በዚህ ጊዜ ክሮምዌል conquered Ireland and Scotland and ruled up to his days in 6058. ክሮምዌል አየርላንድ እና ስኮትላንድን ገዛና እስከሚሞትበት ድረስ እስከ 1658 ዓመተ ምህረት ድረስ ሲገዛ ነበር ማለት ነው። With the days of Cromwell, the ruling class of England tried to restore the monarchy, old order and old law. ይሄን ከክሮምዌል ሞት በኋላ የኢንግላንድ ሩሊንግ ክላሶች የመሪዎቹ ክላሶች የድሮውን ይሄ የንጉሳዊ አገዛዝና የድሮዎችን ህጎች ለማምጣት ሞከሩ ማለት ነው። in May 1660 Charles the First son began to rule the Charles the Second. The event is known as restoration. በሜይ 1660 ላይ የቻርልስ the Second ልጅ የነበረው የነበረችውን ያልኩት ቅድም የቻርልስ the First ልጅ የነበረው ቻርልስ the Second የሚባለው ሩል ማድረግ ጀመረ ማለት ነው። ኢቨንቱ ምን ተብሎ ይታወቃል? ይሄ ሪስቶሬሽን ወይም ምለሳ የሚባለው ነው ማለት ነው። it restored the monarchy ምንን ሪስቶር አድርጓል? ይሄ ንጉሳዊ አገዛዝን ሪስቶር አድርጓል ማለት ነው። ድጋሚ ሪስቶር አድርጓል፣ መልሷል። the house of lords የሚባሉትንም ይሄ ጠፍተው የነበሩትን እነሱንም ሪስቶር አድርጓል። the state church of englandንም ሪስቶር አድርጓል። traditional constitution ይሄ ባህላዊ የሆነ ህገ መንግስትንም ሪስቶር አድርጓል ማለት ነው። when Charles II died, his brother James II 6085 up to 6088 ማለት ነው ጀምስ succeeded him. ቻርልስ II ከሞተ በኋላ የሱ ወንድም ቻርልስ II የሚባለው ሰክሰስ አደረገ ወይም ተካው ማለት ነው። it was suspected that James II made England Catholic. ጀምስ II ኢንግላንድን ካቶሊክ እንዳደረጋት ይገመት ነበር፣ ሰስፔክት ይደረግ ነበር። he also ruled England as an absolute monarchy. እሱም ኢንግላንድን በቃ በአጠቃላይ የንጉሳዊ ሞናርኪ አድርጎ መርቷት ነበር ማለት ነው። he became so unpopular in England. ምንም ብዙ የሚታወቅ አልነበረም ኢንግላንድ ላይ ማለት ነው። then a group of ruling class invited William of Orange of Dutch to England. ከዛ በኋላ ይሄ የሩሊንግ ክላስ የነበሩት ግሩፖች ዊሊያም ኦፍ ኦሬንጅን የደች ሰው ነበረ ወደ ኢንግላንድ ኢንቫይት አደረጉት ወይም ጋበዙት ማለት ነው። in November 1688 William of Orange arrived England with an army. በ1688 ላይ ኖቬምበር በ1688 ላይ ዊሊያም ኦፍ ኦሬንጅ ኢንግላንድ ላይ አራይቭ አደረገ ወይም ደረሰ ከአርሚው ጋር ማለት ነው። ጀምስ the Second left England and fled to France. ጀምስ the Second ኢንግላንድ ለቀቀና fled to France ወደ ፍራንስ ተሰደደ ወይም ሄደ ማለት ነው። William of Orange became William III and ruled England from 1688 up to 1702. ዊሊያም ኦፍ ኦሬንጅ የዊሊያም III ሆነና ኢንግላንድን ከ1688 እስከ 1702 ድረስ መራ ማለት ነው። This event in the England Revolution is known as a glorious revolution. Revolution without bloodshed ማለት ነው። ከደም መቃባት ነፃ የሆነች ጊዜ ማለት ነው። ኢቨንቱ ምን ተብሎ ይታወቃል? ሪቮሉሽን ይሄ እንግሊሽ ሪቮሉሽን በዛ ጊዜ ግሎሪየስ የሆነ ሪቮሉሽን የነበረው ማለት ነው። ከምንም አይነት ይሄ የደም ንክኪ የጸዳ ማለት ነው። ይሄ መደም መቃባት የሌለበት ማለት ነው። ግሎሪየስ ሪቮሉሽን እናያለን። ግሎሪየስ ሪቮሉሽን ፕሪዘርቭድ the constitution. ኮንስቲቱሽኑን እንደ አዲስ ፕሪዘርቭ አደረገው። ማርክድ the victory of the parliament. የፓርላሜንቶችን ድል ማርክ አደረገ። the parliament presented bill of rights to the king and then they give criteria basic rights to the people. ይሄ ዋና የሚባሉ ይሄ ትክክል ዋና መብቶችን ለሰዎች ተሰጠ። made illegal for the king to keep a standing army.
ይሄ ከንጉሱ ውጪ የራሳቸውን የሆነ አርሚ መመስረት ኢሌጋል ወይም ህገወጥ እንደሆነ አሳወቀ ማለት ነው። 10.3 The Enlightenment. The Enlightenment was the 18th century intellectual movement. France was the center of Enlightenment. ኢንላይትመንት ማለት በ18ኛው ሴንቸሪ የተጀመረ ይሄ ኢንተሌክቹዋል ሙቭመንት ይሄ የአእምሮና የማሰብና የመመራመር ሙቭመንት ነበር። የተጀመረው ፍራንስ ላይ ነበረ። ይሄ ሴንተሩን አድርጎ ማለት ነው ኢንላይትመንቱ። ቢኮዝ ይላል ፍራንስ ዋዝ ዘ ኢንቴሌክቹዋል ኤንድ ካልቸራል ሴንተር ኦፍ ኢሮፕ። የመጀመሪያው ምክንያት ምንድነው? ፍራንስ የማሰብና የመመራመር ዋና ይሄ የኢሮፕ ዋና ቦታ የማሰብና የመመራመር የምርምር ቦታ የነበረችው የኢሮፕ ዋና ሴንተር ቦታ ስለነበረች ነው። ፍራንስ ላንጉዌጅ ቢካም ዶሚናንት ኢን ኢሮፕ ዳን ላቲን። በዛን ጊዜ ፍሬንች የፍሬንች ላንጉዌጆች የፍሬንች ቋንቋ የተለመደ ዋና ነበረ ማለት ነው ኢሮፕ ላይ ከላቲን የበለጠ ማለት ነው። ዘ ኢንላይትመንት ቲንከርስ የኢንላይትመንት ቲንከሮች ምን ያስቡ ነበር ስንል sought for exploration of the universe and society in human reason than revolution. እሺ condemned religious persecution and intolerance ይሄ ኮንደም እንዳደርገው ነበር። ይሄ የሃይማኖት persecution እና ኢንቶለራንሶችን አለመከባበሮችን አለመቻቻሎችን እንደዛ ያስቡ ነበር። some of them were openly atheists. አንዳንዶቹ በግልጽ ማለት ነው አቲስትስ ማለት እግዚአብሔርን የማያምን ማለት ነው። አንዳንዶቹ በግልጽ እግዚአብሔርን አያምኑ ነበር። but a common attitude was deism, believed that the universe and its natural law needed the existence of the creator. ግን አንዳንዶቹ ግን አብዛኞቹ ኮመን አቲቲዩዶቹ የሚያምኑት ምንድን ነበረ? ዩኒቨርስና ይሄ ዓለምና ይሄ የተፈጥሮ ህግ ለመፈጠር ክሬተር ያስፈልገዋል ወይም ፈጣሪ ያስፈልገዋል ብለው ያስቡ ነበር። considered the common people as too stupid and uneducated to be capable of reason. በብዙዎቹ ሰዎች ዘንድ በጣም ደደቦች እንደነበሩና ይቅርታ ቃሉን በመጠቀሜ ግን ያው ቀጥታ ፍቹ እሱ ስለሆነ ነው። በጣም ደደቦች እንደነበሩና ያልተማሩ ይሄ ምክንያትን ለማቅረብ ያልተማሩ እንደነበሩ ተደርገው ይወሰዱ ነበር ይሄ ኢንላይትመንት ቲንከሮች ማለት ነው። most of them wanted little reform above, no radical changes below by the people. And then they criticized despotism and were in favor of constitutional monarchy, and the only exception was Roussasenu, who believed that a republic was the best form of government. ዲፖቲዝም ማለት ይሄ ያጨቋቆን ይሄ የጭቆና መሪን ማለት ነው ይቃወሙ ነበርና ይሄ የንጉሳዊ አገዛዝን የሚቃወሙ ነበር ማለት ነው። ምን ብለው ያምናሉ? ሪፐብሊክ ዋዝ ዘ ቤስት ኦፍ ዘ ገቨርንመንት። ይሄ ህዝባዊነት ይሄ በቃ የተሻለው ገቨርንመንት ነው አመራር ነው ብለው ያስቡ ነበር። did not have the same opinion but they had common ideas and attitudes in some basic thinking. ሁሉም ይሄ የኢንላይትመንት ቲንከሮች አንድ አይነት የሆነ አይዲያ የላቸውም። በቃ አንድ አይነት የሆነ ኦፒኒየን የላቸውም። ግን በአንዳንድ አይዲያዎችና አቲቲዩዶች ላይ ተመሳሳይ የሆነ አስተሳሰብ ይታይባቸው ነበር ማለት ነው። they criticized state responsibility over business, attacked mercantic theory and supported a favorable balance of trade and opened protective tariffs. yeah እናውቀዋለን። they support free trade support ያደርጉ ነበር። most of them were optimistic. They believed that society could be improved. አብዛኞቹ ኦፕቲሚስቲክ ነበሩ። ምን ብለው ያስቡ ነበር? ይሄ ሶሳይቲ ወይም ማህበረሰቡ መሻሻል አለበት ብለው ያስቡ ነበር። most of the Enlightenment thinkers were French philosophers. They helped the French Revolution but they did not pain it. አብዛኞቹ የኢንላይትመንት ቲንከሮች የፈረንሳይ ፊሎሶፈሮች ነበሩ እና ፍሬንች ሪቮሉሽንም ረድተው ነበር ማለት ነው። እስኪ ስለ አንዳንድ ሰዎች እናይ። ቮልታየር ከ1694 እስከ 1778 ነው። ቮልታየር is known for his criticism against injustice and despotic French government. ቮልታየር የሚታወቀው በምን ምክንያት ነው? በኢንጀስቲስን ክሪቲሳይዝ አድርጎ ነበር። ይሄ ከፍታይነት የወጡ ነገሮችና በጭቆና የመግዛትን የፈረንሳይ ገቨርንመንትን የጭቆና አገዛዝ በማውገዝ ታውቆ ነበር ማለት ነው። ሮሳኑ ደግሞ የሚባለው
ከ1712 እስከ 1778 ነው። he wrote his famous half titled social contract social contract የሚባለው መጽሐፉ ጽሁፉ ነበር የሚታወቀው ማለት ነው። ምን ጻፈ ስንል he wrote that man is born free and everyone is in chains ብሎ ጽፏል። ሰው ሲፈጠር በጣም ይሄ ንግግሩ ደስ ይላል። ሰው ሲፈጠር ነፃ ሆኖ ነበር የተፈጠረው፣ ግን በእያንዳንዱ ቦታ ላይ በሰንሰለት ታስሮ ይታያል ይላል ማለት ነው። he believed that a republic is the best form of government republic ወይም ህዝባዊነት በጣም የተሻለ ገቨርንመንት ነው ብሎ ያስባል። he believed in democracy ዲሞክራሲን ያምናል። attacked whales and valued small independent peasants and craftsmen በዛ ጊዜ የነበሩትን ይሄ ፔዛንቶችንና ክራፍትስሜን የእጅ ስራ የሚሰሩ ሰዎችን ቫልዩ ያደርግ ነበር፣ ኢንዲፔንደንታቸው ወይ ይሄ ነፃነታቸው ማለት ነው። ቀጥሎ ስለ ቻርልስ ሞንቴስኪዩ እናወራለን። ከ1689 እስከ 1755 ነው። ሂሮስ ቡክ ኢንታይትልድ the spirit of laws የጻፈው መጽሐፍ ምንድነው ስሙ? spirit of laws የሚል መጽሐፍ ጽፎ ነበር። he opposed despotism እሱም ዲስፖቲዝምን ይቃወም ነበር ወይም ጭቆናን ይቃወም ነበር። proposed the separation of governmental power into exclusive legislative and judiciary ይሄ የገቨርንመንት ፓወርን ወደ ኤክስኪዩቲቭ ሌጂስሌቲቭ ጁዲሻሪ ህግ አውጪ ህግ ተርጓሚና ህግ አስፈጻሚ ብሎ ከፋፍሎት ነበር መጽሐፉ ላይ ማለት ነው። ማን ነው ከተባላችሁ ቻርልስ ሞንቴስኪዩ ነው ነበር ማለት ነው። ቀጥሎ ደግሞ ስለ ዴኒስ ዳይድሮት ስናወራ ከ1717 እስከ 1789 የነበረ ነው። he criticized the French old regime abuses የፍሬንች የፈረንሳይን የድሮ የጭካኔ አቢዩዞችን ክሪቲሳይዝ አድርጎ ነበር ማለት ነው። he published French encyclopedia in 1751 የፍሬንች ኢንሳይክሎፒዲያ በ1751 ነበር ፐብሊሽ ያደረገው ማለት ነው። ነን ፍሬንች ኢንላይትመንት ቲንከሮች ደግሞ አሁን ደግሞ ስለ ነን ፍሬንች የፈረንሳይ ያልሆኑ ኢንላይትመንት ቲንከሮችን እናወራለን። ስለ ጆን ሎርክ ስናወራ he was an English philosopher የእንግሊሽ ፊሎሶፈር ነበር። in his theory of government he said that people had the right to life liberty and property ሰዎች የመኖር የመንቀሳቀስና ይሄ ደህንነታቸው የመጠበቅ መብት አላቸው ብሎ ተናግሯል። he argued that the light of revolution against tyranny light of revolution ለውጡን ከታይራኒ ላይ ላይት አድርጎ ነበር ማለት ነው። ቀጥሎ ደግሞ ስለ አዳም ስሚዝ እናወራለን። አዳም ስሚዝ ይሄም ነን ፍሬንች የሆነ ኢንላይትመንት ቲንከር ነው። የስኮቲሽ ፊሎሶፈር ነበር ማለት ነው። the founder of political economy ይሄኛውም ሰው የፖለቲካል ኢኮኖሚ ፋውንድ አድርጎ ነበር። ሌላ ደግሞ ቤንጃሚን ፍራንክሊን ስናይ he's an American philosopher የአሜሪካን ፊሎሶፈር ነበረ። he contributed the science and influence the American struggle for independence ለአሜሪካን ኢንዲፔንደንስ ሳይንስን ኮንትሪቢዩት አድርጎ ነበር ማለት ነው። ስትራግል አድርጓል፣ ታግሏል። 10.4 the American War of Independence በ10.4 ላይ ስለ አሜሪካን ዋር ኦፍ ኢንዲፔንደንስ እናወራለን። it was a struggle for independence by the 30 British colonies that later became the USA ይሄ ስትራግል ለአሜሪካን ዋር ኦፍ ኢንዲፔንደንስ በ13ቱ የብሪቲሽ ኮሎኒዎች የተደረገ ነው ማለት ነው። አሁን ቀጥሎ አሁን ዩኤስኤ የሆኑት ማለት ነው። ሎኬሽናቸውን ስናይ the 30 British colonies in the North America extended from Canada in the north to Florida in the south and from Atlantic Ocean in the land of Appalachian Mountain ሎኬሽናቸው የ13ቱ ብሪቲሽ ካውንስሎች ከኖርዝ አሜሪካ ተነስተው እስከ ካናዳ ድረስ ከኖርዝ ፍሎሪዳ ተነስተው ደግሞ በሳውዝ በኩል እስከ አትላንቲክ ኦሽን ድረስ ነበረ። ፖፑሌሽናቸውን ደግሞ ስናይ የህዝብ ቁጥራቸውን the population of the 30 British colonies increased because of immigration from Europe and early marriage ፖፑሌሽኑ የ13ቱ ብሪቲሽ ኮሎኒዎች ፖፑሌሽን የጨመረበት ምክንያት ምንድነው ካለን ይሄ ከኢሮፕ የሚመጡ ሰዎች ከኢሮፕ እየተሰደዱ ወደ 30 ብሪቲሽ ኮሎኒስ የሚመጡ ሰዎች እና በኤርሊ ሜሪጅ ምክንያት ፖፑሌሽኑ ኢንክሪዝ አድርጓል ማለት ነው። ይሄ ያለ እድሜ ጋብቻ ማለት ነው። in 1775 the population was 2.5 million most of them were European origin በ1775 ዓመተ ምህረት ላይ ፖፑሌሽኑ 2 ሚሊዮን
2 ሚሊዮን እና ይሄ that means 2.5 ሚሊዮን የሚሆኑት ሰዎች ከኢሮፒያን ነበር መነሻቸው ማለት ነው። They were also indigenous American and one half million of African origins who were enslaved. ሌላኛው ደግሞ ኢንዶጂነስ የሆኑ አሜሪካኖች እና ሌሎቹ ደግሞ ኢንዶጂነስ የሆኑ አሜሪካኖች እና ይሄ ግማሽ ሚሊዮን የሚሆኑት ሰዎች ደግሞ ከአፍሪካ የመጡ ስሌቮች ወይም ባሪያዎች ነበሩ። Slavery existed in the 30s British colonies. Slaves came from Africa through the transatlantic slave trade. Slavery existed በ13 ኮሎኒዎች 13 ብሪቲሽ ካውንስል ላይ ኤግዚስት አደረገ ስሌቨሪ ወይም ይሄ ባሪያ መምጣት ማለት ነው። ስሌቮቹ ወይም ባሪያዎቹ ደግሞ የሚመጡት ከአፍሪካ ነበረ በትራንስ ስሌቭ ትሬድ አማካኝነት ማለት ነው። Slave labor was very important in the South plantation. ሳውዝ ይሄ የደቡቡ ፕላንቴሽን ላይ በጣም ይጠቅሙ ነበር ይሄ ስሌቮቹ ወይም ባሪያዎቹ ማለት ነው። After the War of Independence, slavery ended in the North but not in the South. ከጦርነት ነጻነቱ በኋላ ስሌቨሪ ወይም የባሪያ ንግድ የሰሜኑ ክፍል ላይ ቆሞ ነበር፣ ግን የሳውዝ ክፍሉ ላይ አልቆመም ነበር ማለት ነው። ኢኮኖሚያቸውን ስናይ 30 colonies was based on export of cash crops to European from the plantation. ኢኮኖሚያቸው ምንድን ነበር ስናይ ኤክስፖርት ያደርጉ ነበር ይሄ ካሽ ክሮፖችን ወደ ኢሮፕ ከፕላንቴሽናቸው ማለት ነው። ፊሺንግ ሃንድክራፍትስ ሜድ ዴር ሰፕሊመንታሪ ኢኮኖሚክ አክቲቪቲ። ይሄ አሳ ማስገርና ይሄ የእጅ ስራዎችም የራሳቸው የሆነ ኢኮኖሚክ አክቲቪቲ የነበራቸው። ኖ ማች ኢንዱስትሪ ቢኮዝ the British discouraged the growth of industry in the colonies. ይሄ በጣም ይሄ የሰለጠነ ይሄ የበዛ የሆነ ኢንዱስትሪ የለም ነበር። ይሄ የሚሆንበት ምክንያት ምንድነው? ብሪቲሾች ይሄ አበረታቸው ዲስከሬጅ ያደርጓቸው ነበር ማለት ነው። ኢንዱስትሪ በኮሎኒዎች ላይ እንዳያድግ ዲስከሬጅ ያደርጓቸው ነበር ወይም ያጣጥሏቸው ነበር ማለት ነው። ፖለቲካቸውን ስናይ the 30s colonies were under the authority of British government and British parliament. ፖለቲካቸው በብሪቲሽ ገቨርንመንት እና በብሪቲሽ ፓርላሜንት አውቶሪቲ ወይም ስልጣን ስር ነበር ማለት ነው። The parliament imposed laws regulating trade and the colonial economy. ፓርላሜንቱ ህጎችን ኢምፖዝ ያደርጋል ወይም ይጥላል፣ ሪጉሌት ያደርጋል፣ ትሬድ እና ኮሎኒያል ኢኮኖሚውንም ይቆጣጠራል። The 30s colonies were given much autonomy. 13ቶቹ ኮሎኒዎች ግን የሆነ ማች የሆነ አውቶኖሚ ተሰጥቷቸው ወይም የራስ አገዛዝ ነጻነት ተሰጥቷቸው ነበር ማለት ነው። each colony had a governor appointed by the British government. በብሪቲሽ ገቨርንመንት አፖይንት ተደርገው የሚመጡ እያንዳንዳቹ ኮሎኒዎች መሪያቸው ወይም ገቨርነር ነበራቸው ማለት ነው። በብሪቲሽ ገቨርንመንት የሚመረጡ ማለት ነው። each colony had elected assembly that voted taxes and passes laws. እያንዳንዱ ኮሎኒ አሴምብሊዎችን ኢሌክት ያደርጋል፣ ታክሶችን ያጸድቃልና ህጎችንም ያስተላልፍ ነበር ማለት ነው። they run their affairs with not much interference from Britain. 13ቶቹ ኮሎኒዎች ከአብዛኛው ጊዜ ይሄ የብሪቴን ኢንተርፈረንስ አይኖርባቸውም ነበር ማለት ነው። after the 18th century the colonies started to feel Americans. ከ18ኛው ሴንቸሪ በኋላ ኮሎኒዎቹ ይሄ ግዛቶቹ ቅኝ ግዛቶቹ አሜሪካንነት መሰማት ጀመራቸው ማለት ነው። serious problems started between Britain and the 30s colonies in 1763 when Britain decided strict control. ይሄ ዋና ሲሪየስ የነበረው ጉዳይ ፕሮብሌም ወይም ችግር የጀመረው በብሪቲሽ እና በ13ቶቹ ኮሎኒዎች መካከል በ1763 ዓመተ ምህረት ላይ ነበረ። ለምንድነው ይሄ ሲሪየስ ፕሮብሌሙ የጀመረው ካለን ብሪቴን ስትሪክት የሆነ ይሄ በጣም ኃይለኛ ጥብቅ የሆነ ኮንትሮልን ዲሳይድ አደረገች ማለት ነው እናያለን። ኪንግ ጆርጅ the third of Britain declared the land beyond the Appalachian mountain closed to the colonists. ኪንግ ጆርጅ የሚባለው ኪንግ ጆርጅ the third የሚባለው የብሪቴኑ ንጉስ ምን አደረገ? አፓላቺያን ማውንቴንን ለኮሎኒስቶቹ ክሎዝ አደረገ ወይም ዘጋባቸው ማለት ነው። ቀጥሎ ደግሞ ስናይ trade between the colonies and other countries was restricted. ትሬድ ወይም ንግድ
በኮሎኒዎችና በሌሎች ከሀገሮች መካከል የሚካሄደው ንግድ ተከለከለ ማለት ነው። ኒው አሜሪካን ሴትልመንትስ ዌር ፎርቢድን አዳዲስ የሚባሉ የአሜሪካን ስፍራዎች ወይም ሴትልመንቶች በፍጹም የተከለከሉ ነበሩ። ሞር ብሪቲሽ ትሮፕስ ዌር ሴንት ቱ አሜሪካ ሃውሲንግ ኤንድ ፉድ ሰፕላይ ፎር ዘ ሶልጀርስ ፍሮም ዘ ኮሎኒስ ብዙ የብሪቲሽ ወታደሮች ወደ አሜሪካ ይላኩና ሃውሲንግ እና ፉድ ሰፕላዮችን እንዲያቀርቡ ይደረጋሉ ኮሎኒዎቹ ማለት ነው። ሌላኛው ደግሞ ኒው ታክሴሽን ኢንትሮዲውስድ which made the Americans more angry አዲስ የሆነ ታክሴሽን ኢንትሮዲውስ አደረጉ። ይሄኛው ነው የበለጠ አሜሪካኖች እንዲናደዱ ያደረጋቸው የበለጠ ይሄኛው ነው። The British Parliament approved Stamp Act የብሪቲሽ ፓርላሜንት ስታምፕ አክትን አፕሩቭ አደረገ። ስታምፕ አክት ምንድነው ስንል it is to collect revenue by stamping on documents such as newspapers, bills, contracts and paying cards. It aroused violent protests. ምን አደረጉ ብሪቲሽ ፓርላሜንቶች ይሄ በስታምፕ አክት ምንድነው ገንዘብ መሰብሰብ ወይም ገንዘብን ገቢ ማግኘት ጀመሩ ማለት ገቢን ለማግኘት ሞከሩ። በማህተም ገቢ ማግኘት ጀመሩ። አሁን ለምሳሌ ኒውስፔፐር ሲታተም ያው ማህተም ይኖራል። በቢልሶቹ በኮንትራቶቹ ምናምን በእያንዳንዱ ካርዶች ላይ መክፈል አለባቸው ብለው አሰቡ ማለት ነው። In 1773 the citizens of Boston dumped into the Boston Harbor the British carriages of tea that is called the Boston Tea Party በ1773 ዓመተ ምህረት ላይ የቦስተን ሲቲዝኖች ቦስተን ሃርበር ላይ ወይም የቦስተን ወደብ ላይ የብሪቲሾችን ካርጎች የብሪቲሽ የያዟቸውን ካርጎች የሻይ የያዟቸውን ካርጎች ጣሉባቸው ማለት ነው። ምን ይባላል ይሄ ጊዜ the Boston Tea Party ይባላል ማለት ነው። ሌላኛው ደግሞ the taxation imposed by the British government brought the 30 colonies to unity and opposed the British government. Therefore protests and rebellion was followed. ይሄ ታክሴሽን ይሄ ታክስ መጣሉ በብሪቲሽ ገቨርንመንቶች ታክስ መጣሉ ይሄ እነዚህ 13ቱን ኮሎኒዎች አንድ ላይ ዩናይት እንዲያደርጉና የብሪቲሽ ገቨርንመንትን እንዲቃረኑና ይሄ ሪቤሊየን ወይም አመጽ እንዲነሳ አደረገ ማለት ነው። In September 1774 the first Continental Congress met at ፊላዴልፊያ ላይ ኮንግረሱ ሚት አደረገ ለመጀመሪያ ጊዜ። Delegates from all the 30 colonies represented ከእያንዳንዱ 30 ኮሎኒዎች ሪፕሬዘንቴቲቭ ተመርጦ ሴፕቴምበር በ1774 ዓመተ ምህረት ላይ የመጀመሪያው ኮንቲኔንታል ኮንግረስ ተፈጸመ ማለት ነው። The Congress made formal protest against the British government ኮንግረሱ በቃ የብሪቲሽ ገቨርንመንቶችን ይቃወማል። It called the Americans to refuse to pay British goods አሜሪካኖችን የብሪቲሾች ጉዶችን እንዳይገዙ ሪፊውዝ አደረጋቸው። አሜሪካኖች እምቢ እንዲሉ ማለት ነው። የብሪቲሾችን እቃዎች እንዳይገዙ እምቢ እንዲሉ አደረጋቸው ማለት ነው። The British government however responded by sending more troops to the colonies የብሪቲሽ ገቨርንመንትም ምላሹን የሰጠው ብዙ ወታደሮችን ወደ ኮሎኒዎቹ ላከ። Thus fighting broke out the Lexington and Concord in Massachusetts in April 1775 ፋይቲንጉ ወይም ግጭቱ ይሄ ጸቡ ብሮክ አውት ያደረገው ሌክሲንግተን ላይ ነው እና ኮንኮርድ ላይ ነበር። ኮንኮርድ ኢን ማሳቹሴትስ ላይ ነበር in April 1775. A pamphlet entitled Common Sense, the Right of Man and the Age of Reason was written by Thomas Paine and distributed. ይሄ በራሪ ወረቀቶችን ቶማስ ፔን በራሪ ወረቀቶችን ማሳተም ጀመሩ። ምንድነው የሚሉት እነሱ ውስጣቸው የሰዎች መብት የሰው መብትና ኤጅ ኦፍ ሪዝንን ያካተተ ነበር ማለት ነው። ሰከንድ ኮንቲኔንታል ኮንግረስ meet in May 1775 which raised an army and Washington appointed commander in chief of the army. ሌላኛው ሁለተኛው ኮንቲኔንታል ኮንግረስ የጀመረው በ17 ሜይ በ1775 ላይ ነበረ። አርሚውን ያነሳው ደግሞ ከዋሽንግተን ነው። ዋሽንግተንን አፖይንት አደረጋት ወይም መረጣት ኮማንደር እንድትሆን እንዲያሰለጥን ቺፍ አርሚውን እንዲያሰለጥን ማለት ነው። In July 4, 1776 the Congress adopted the Declaration of Independence which was drafted by Thomas Jefferson. በጁላይ 4 በ1776 ላይ ኮንግረሱ ዲክላሬሽን ይሄ ከነጻ መውጣትን ዲክሌር አደረገ ወይም
አዋጅን አወጣ ማለት ነው። ይሄኛው አዋጅ ድራፍት የተደረገው በቶማስ ጄፈርሰን ነው ማለት ነው። ኢት ፕሮክሌምድ ዳት the 30 colonies are independent የሚገልጸው ምንድነው? ይሄ 13ቶቹ ኮሎኒዎች ነፃ መውጣት እንዳለባቸው ይገልጻል። the declaration put forward ዲክላሬሽኖቹ ደግሞ ፎርዋርድ የሚያደርጉት ራይት ኦፍ ሰልፍ ዲተርሚኔሽን ኦፍ ፒፕልስ የሰዎች የራሳቸው ዲተርሚኔሽን መብቶችን ይጠቅሳል። ኢኳሊቲ ኦፍ ራይትስ አሞንግ ፒፕልስ በሰዎች መካከል ያለውን የመብት እኩልነት ይጠቅሳል። ኢት ኢንክሉድድ ዴሞክራቲክ ፕሪንሲፕልስ የዴሞክራቲክን ፕሪንሲፕሎችን ይጠቅሳል። በት ብሪቴን ዲድ ኖት አክሴፕት ዘ ዲክላሬሽን ኤንድ ኮንቲኒዩድ ዘ ዋር ግን ብሪቴን አልተቀበለችውም ዲክላሬሽናቸውንና ጦርነት ቀጠለ ማለት ነው። ኢን ኦክቶበር 1777 የብሪቲሽ ፎርስ ሰራንድድ አት ሳራቶጋ በ1777 ዓመተ ምህረት ላይ የብሪቲሽ ኃይል ሳራቶጋን ሰራንድድ አደረጋት። ፍራንስ also came to support the Americans thus she declared war on Britain in 1778 ፍራንስም አሜሪካኖችን ለመደገፍ መጣችና ጦርነት አወጀች ማለት ነው ብሪቴን ላይ በ1778 ዓመተ ምህረት ላይ Spain and the Dutch Republic joined the war in 1779 and in 1780 respectively. ስፔን እና ደች ሪፐብሊክ ዋሩን ተቀላቀሉ ማለት ነው። ስፔን በ1779 ደች ደግሞ በ1780 ዓመተ ምህረት ማለት ነው። in 1781 another British force surrendered at Yorktown በ1781 ዓመተ ምህረትም ሌላ የብሪቲሽ ፎርስ ዮርክታውን ላይ ዮርክታውንን ሰረንድ አደረገ ማለት ነው። Finally, the British government and the parliament decided to stop the war and sign the Treaty of Paris in September 1783. በመጨረሻም የብሪቲሽ ገቨርንመንት እና ፓርላሜንቱ ይሄ ጦርነቱን ለማቆም አሰቡና ውልን ፈረሙ። የሆነ ውል ፈረሙ ማለት ነው። ያ ውል ምን ተብሎ ይጠራል? ፓሪስ ትሪቲ ይባላል። ውሉ የተፈረመው ሴፕቴምበር በ1783 ነው። ትሪቲው ምንድነው ወይም ውሉ ምንድነው? በዚህ ትሪቲ ላይ በዚህ ውል ላይ ብሪቴን አክሴፕትድ ዘ ኢንዲፔንደንስ ኦፍ ዩኤስኤ ብሪቴን የዩኤስኤን ነጻነት ተቀበለች ማለት ነው። ብሪቴን ሳይድድ ቱ ዘ ዩኤስኤ ኦል ዘ ላንድ ኢስት ኦፍ ሚሲሲፒ ኤንድ ሳውት ኦፍ ካናዳ ብሪቴን ለቀቀች ማለት ነው። የዩኤስኤን መሬት ለቀቀች። ኢስት ኦፍ ሚሲሲፒ ላይ እና ሳውዝ ኦፍ ካናዳ ላይ ያለውን መሬት ለቀቀች። ፍሎሪዳ ሴድድ ቱ ስፔን ፍሎሪዳ ለስፔን ተለቀቀላት ማለት ነው። 3 factors were responsible for the success of patriotism ለእነዚህ ሀገር ወዳድ ህዝቦች ሶስቶቹ ፋክተሮች ነበሩ ይሄ ለስኬታቸው መንስኤ የሆኑት ይላል። የመጀመሪያው ጂኦግራፊክ አድቫንቴጅ ነው። ይሄ ተፈጥሮ አቀማመጣቸው መልክዓ ምድር አቀማመጣቸው ይላል። America 300 miles far from England made it difficult in supplying large British army. አሜሪካ 300 ማይል ትርቅ ነበር ከኢንግላንድ ማለት ነው። ይሄኛውም ለኢንግላንድ ይሄ ዲፊካልት አደረገባቸው ማለት ነው። ለላርጅ ብሪቲሽ አርሚዎች ለመስፈር ከባድ አደረጋቸው። ሁለተኛው ፋክተር ደግሞ the determined and brilliant leadership of George Washington ኮማንደር ኦፍ ዘ ኮንቲኔንታል ፎርስ ነበር ማለት ነው። ሶስተኛው ፋክተር ደግሞ ፍሬንች ኤድ ነው፣ የፈረንሳይ እርዳታ። ሶስተኛው ፋክተር የፈረንሳይ እርዳታ ነው። ፍሬንች ፕሮቫይደድ ዘ አሜሪካንስ መኒ ዌፐንስ ሶልጀርስ ኤንድ ዋርሺፕስ ፍሬንች ለአሜሪካ ገንዘቦችን ይሄ ጦር መሳሪያ ወታደሮች ምናምን ሰጥታ ነበር ማለት ነው፣ ረድታ ነበር። The USA Constitution was drafted in 1787 and came into operation in 1789. የዩኤስኤ ኮንስቲቱሽን ወይም ህገ መንግስት ድራፍት የተደረገው በ1787 ነበር እና ለኦፕሬሽን ደግሞ የቀረበው በ1789 ላይ ነበር ማለት ነው። In the Constitution, decision making was given to the Congress with 2 houses. ይሄ የውሳኔ የሚሰጡ አካሎች በሁለት ሀውሶች ተሰጡ። ለሁለት ሀውሶች ተከፈሉ ማለት ዲሲሽን ሜኪንጎች the Senate and the House of Representatives ተብለው ማለት ነው። The USA constituted as a federal state. USA እንደ ፌደራል ስቴት ኮንስቲቲዩት ተደረገች። It guaranteed civil rights to the citizen. የዜግነት መብት ለህዝቦቹ ሰጠ ማለት ነው። ጆርጅ ዋሽንግተን elected as the first president. እንዳትረሱ የመጀመሪያው የአሜሪካን ፕሬዚዳንት ለአሜሪካ ፕሬዚዳንትነት ለመጀመሪያ የተመረጠው ሰው ማን ነው? ጆርጅ ዋሽንግተን ነበር ማለት ነው። The main result of American War of Independence ዋና ይሄ ሪዛልቶቹ ወይም
ውጤቶቹ ምንድናቸው? የአሜሪካ ዋር ኦፍ ኢንዲፔንደንስ ስንል it created a new nation state that is called USA የሚባል ኔሽንን ክሬት እንዲደረግ ወይም እንዲፈጠር አደረገ። ሌላኛው ደግሞ ሪዛልት ምንድነው? it was the immediate cause of the French Revolution ይሄ የአሜሪካን ዋር ኦፍ ኢንዲፔንደንስ መፈጠሩ በቃ ቀጥተኛ ድገተኛ የሆነ ፍሬንች ሪቮሉሽን እንዲፈጠር አደረገ ማለት ነው። ሶስተኛው ደግሞ it also influenced the struggle for liberation in Spain and Portuguese colonies ይሄኛንም ሪዛልት አድርጓል። 10.5 the French Revolution ከአሜሪካን ዋር ኦፍ ኢንዲፔንደንስ ቀጥሎ የመጣ ነው። እሺ in France the period from the mid of 17th century up to 1789 was known as the old regime ፈረንሳይ ላይ ከ17ኛው ሴንቸሪ ጀምሮ እስከ 1789 ዓመተ ምህረት የነበረው ጊዜ የጥንታዊ ጭቆና ጊዜ ነበር ማለት ነው። ይታወቃል፣ እንደዛ ተብሎ ይታወቃል። the government in old regime was absolute monarchy with no constitution ይሄ ገቨርንመንቶቹ ወይም ይሄ መንግስቶቹ የኦልድ ሪጂሞቹ የሚታወቁት በፍጹም የሆነ ይሄ የንጉሳዊ አገዛዝና ምንም አይነት ኮንስቲቱሽን ወይም ህገ መንግስት በሌለበት ነው ማለት ነው። the society as a whole in the old regime was divided into three social groups that is called states ሶሳይቲዎች በአጠቃላይ ሶሳይቲዎቹ በኦልድ ሪጂም ጊዜ ለሶስት ይከፋፈሉ ነበር። እነሱ ምን ተብሎ ይጠራሉ? ስቴትስ ተብሎ ይከፋፈላሉ ማለት ነው። the first states include the Catholic clergy and the royal family privileged state የመጀመሪያዎቹ ስቴቶች ኢንክሉድ የሚያደርጉት የካቶሊክ ካህኖችንና ሮያል ፋሚሊዎችን ነው። ስለዚህ ፕሪቪሌጅ ስቴት ይባላሉ ማለት ነው። their legal position was more favorable and they paid extremely low tax በጣም ያነሰ ትንሽ የሆነ ታክስ ነበር የሚከፍሉት ማለት ነው። the second state ደግሞ የሚባለው the nobility ነው። ኖቢሊቲዎች ይሄ ያባላባት ማለት ነው። እነዚህም ፕሪቪሌጅ ስቴቶች ናቸው። the third states include the bureaucracy the petty of bureaucracies was wage workers and peasantry ይሄ የሰራተኞችን ኃይሎች እዚህ ጋር ፔዛንተሪ ማለት የገበሬዎችን ተከፋይ ሰራተኞች ምናምን የሚሉትን ማለት ነው። the social group paid high tax particularly to the peasant particularly the peasants ሶሻል ግሩፖቹ በጣም አሁን ለምሳሌ ይሄ ስፔሻሊ ይሄ ፔዛንቶቹ ወይም ገበሬዎቹ በጣም ትልቅ የሆነ ታክስ ነበር የሚከፍሉት። peasants was the most oppressed ፔዛንቶችን በጣም ኦፕሬስድ የሚደረጉት በጣም በብዛት ኦፕሬስድ የሚደረጉት ፔዛንቶች ነበሩ ማለት ነው። the social division was considered as a long term cause of French Revolution ሶሻል ዲቪዥኖቹ ኮንሲደር የሚያደርጉት የሎንግ ተርም ኮዝ ኦፍ ይሄ ረጅም ጊዜ የፈረንሳይ ሪቮሉሽን ወይም ለውጥን ኮንሲደር ያደርጋሉ። there was a discontent among peasants and the bureaucracies አለመግባባት ነበረ በገበሬዎቹ መካከልና ይሄ ቢሮክራሲስ ደግሞ የሚባሉት ይሄ ከበርቴዎች ማለት ነው። በእነሱ መካከል አለመግባባት ነበረ። the immediate cause of the French Revolution were የፍሬንች ሪቮሉሽን ይሄ immediate cause ምንድን ነው የሚለውን ስናይ የመጀመሪያው French participation in the American War of Independence which was expensive and the soldiers returned to France with full ideas of liberty የመጀመሪያው ኢሚዲየት ኮዝ የሆነባቸው ምንድነው? ፈረንሳዮች አሜሪካን ዋር ኦፍ ኢንዲፔንደንስ ላይ ተሳትፎ ነበር። ያም በዛን ጊዜ ላይ ኤክስፔንሲቭ ነበር፣ ውድ ነበር ማለት ነው። ስለዚህ ሶልጀሮችም እዛ ደርሰው ሲመለሱ ስለ ነጻነት አይዲያ ነው እያሰቡ የመጡት፣ ነጻነት ማለት ነው። የመጀመሪያው ኮዝ የሚባለው the French participation in the American War of Independence ላይ መሳተፏ ነው። ሁለተኛው ኮዝ ለምንድን ነው ለፍሬንች ሪቮሉሽን ስንል ፋይናንሻል ክራይሲስ ኦፍ the French government የገንዘብ እጥረት ነበረ በፍሬንች ገቨርንመንት ስር። ይሄኛው ፍሬንች ሪቮሉሽን ኢሚዲየት ነው። ሶስተኛው ደግሞ things were made worse by a very bad harvest in 1788 as a result food was scarce and rose in price በጣም ነገሮች የተባባሱ መጡ ማለት ነው። በ1788 ላይ ምግብ አጠረና ዋጋ መጨመር ጀመረ፣ አንኢምፕሎይመንትም ጨመረ ማለት ነው። ይሄ ስራ አጥነትም ጨመረ። አራተኛው ደግሞ ኢሚዲየት ኮዝ ምንድነው? the king louis was weak and incompetent ደካማና ኢንኮምፒተንት ነበረ። ይሄኛው ነው። እሺ so the government called the state generals ከዛ በኋላ ይሄ ኢሚዲየት ኮዝ ሲነሳ ገቨርንመንት ስቴት ጀነራሎችን መጥራት ጀመረ ማለት ነው። it consists of the representative of the three states ይሄ ስቴት ጀነራል የሚባለው ኮንሲስት ያደርጋል ማለት ይሄ ኮንሲስት ያደርጋቸዋል
ሪፕሬዘንታቲቭ ወይም ተወካይ ነበር ማለት ነው የሶስቱ ስቴቶች። the state general met in May 1789 ስቴት ጀነራል የስቴት ጀነራሎቹ ሜት ያደረጉት ወይም መጀመሪያ ጊዜ ይሄ የተሰበሰቡት በሜይ 1789 ላይ ነው። the third state separated from the other states and established a national assembly በዚህ ጊዜ ላይ ሶስተኛው ስቴት የሚባለው ወይ third state የሚባለው ይሄ ቢሮክራሲና ይሄ ዌጅ ወርከሮች ፔዛንተሪዎች ምናምን የሚያካትተው ማለት ነው ከበርቴዎች ምናምን የሚያካትተው የራሱን የሆነ ናሽናል አሴምብሊ መሰረተ ማለት ነው ተነጥሎ ከነዛ they met in the Paris ቴኒስ ኮርት ኤንድ ቱክ አን ኦዝ መጀመሪያ የተገናኙት ፓሪስ ቴኒስ ኮርት ላይና ኦዝን ቱክ አደረጉ ማለት ነው። the event is called ቴኒስ ኮርት ኦዝ ይባላል። ኢቨንቱ ምን ተብሎ ይጠራል? ቴኒስ ኮርት ኦዝ ይባላል። ጁን 20 በ1989 ዓመተ ምህረት ላይ ነበር ማለት ነው። on 14 July 1789 it supported the National Assembly. The peoples of Paris captured the lower prison. በጁላይ 14 በ1789 ላይ ናሽናል አሴምብሊ የናሽናል አሴምብሊ ሰፖርት ፒፕል ኦፍ ፓሪስ ካፕቸር ተያዙ ማለት ነው እና ሮያል ፕሪዝን ውስጥ ተከተቱ ማለት ነው። the Bastille which is known as the storm of the Bastille በዚህ ጊዜ ይሄ ባስታይል ይታወቅ ነበር። አሁን ባስታይል ስቶርም ተብሎ እንደሚጠራው ማለት ነው። on August 4 1789 the National Assembly issued two decree በኦገስት 4 ላይ በ1789 ላይ ናሽናል አሴምብሊው ለሆነ ድንጋጌ ተስማማ ማለት ነው። ምንድነው ስንል it abolished feudal and the church tax ይሄ ትሬት የሚባለው ነው ማለት ነው። አቦሊሽ አደረገ ወይ ማስወጣ ፊውዳል እና ይሄ ቸርች ታክሶችን ማለት ነው። it abolished all form of privileges ይሄ ልዩ ጥቅም ያላቸውን ነገሮች ይሄ አቦሊሽ አደረገ ማለት ነው። three decrees ended the old regime in France እነዚህ ሶስት ድንጋጌዎቹ I'm sorry this decrees ended the old regime in France እነዚህ ድንጋጌዎች ነበሩ ኦልድ ሪጅም ይሄ የድሮ ጭካኔያዊ አገዛዝን ከፍራንስ ላይ እንዲቆም ያደረጉት ማለት ነው። on 26 August 1789 the National Assembly decreed the declaration of right of man and citizen ኦገስት 26 ላይ በ1789 ዓመተ ምህረት ላይ ናሽናል አሴምብሊው ዲክላሬሽን ኦፍ ታይት ኦፍ ማንን እና ሲቲዝንን አወጀ ማለት ነው። all members of the nation are equal in rights of duties ሁሉም የሀገሪቷ ነዋሪዎች ሁሉም ዜጋ እኩል መብትና እኩል የሆነ ግዴታ አለበት ብሎ አወጣ። the division of France into states was rejected ይሄ እነዚህ ሶስት ስቴት ተደርገው ይከፋፈላሉ ያልኳችሁ እነሱ በሙሉ ይሄ ሪጀክት ተደረጉ ወይም ተቀሩ ማለት ነው። all French men are equal citizens of one nation ሁሉም የፍሬንች ሰዎች እኩል የሆኑ ዜጋዎች ናቸው ተብሎ ተወሰዱ። it also expressed various civil rights such as referendum of speech and religion ሌላም ይሄ ቫሪየስ የሆኑ ይሄ ሲቪል ራይቶች የመብቶች መጡ ማለት ነው። እነሱም ይሄ ፍሪደም ኦፍ ስፒች የመናገር መብት የሃይማኖት መብት ምናምን የሚባለው ነገር ተፈጠረ ማለት ነው። although the French Revolution was Bureaucrats Revolution there was active participation of vast majority of peoples የፍሬንች ሪቮሉሽን ወይም የፍሬንች ለውጥ ላይ ቢሮክራሲ ሪቮሉሽን አክቲቭ የሆነ ፓርቲሲፔሽን ይሄ የቢሮክራሲ ሪቮሉሽኖች አክቲቭ የሆነ ይሄ የቢሮክራሲ ሪቮሉሽን አክቲቭ የሆነ ፓርቲሲፔሽን ማጆሪቲ ኦፍ ፒፕል ላይ አካሄዱ ነበር ማለት ነው። most of the leaderships was taken by the bureaucracy but it also benefited the peoples as whole አብዛኞቹ ሊደርሺፖች ይሄ የመሪነት ነገሮች የተወሰዱት በቢሮክራሲዎች ናቸው ግን ብዙ ይሄ ሰዎችን ቤኔፊት ያደረገ ሰዎችንም ቤኔፊት ያደረገ ነገር ነበር ማለት ነው። ናሽናል አሴምብሊ ናሽናላይዝድ the Catholic land and solution the financial crisis ይሄ ናሽናል አሴምብሊው ወረሰ ማለት ነው የካቶሊክ መሬትንና ሶሉሽን መፍትሄ ሰጠው ይሄ ለገንዘብ እጦቱ መፍትሄ ሰጠው። in June 1791
The king and his family fled from Paris to join the counter revolutionaries. በ1791 ዓመተ ምህረት ላይ ንጉሱና የሱ ቤተሰቦች ፍሌድ ከፓሪስ ለቀው ወጡ ማለት ነው ካውንተሩን ለመቀላቀል revolutionaries የሚባሉ ማለት ነው but the king was caught in a small town that's called Vernis by the people that's called Vernis crisis ይባላል ማለት ነው ንጉሱ ግን ለቆ በሚወጣበት ሰዓት ላይ ትንሽ የሆነች ታውን ላይ ተገኘ ማለት ነው በቨርኒስ ፒፕሎች ተገኘ the national assembly however did not want to abolish the monarchy national assemblyዎች ይሄ እንትንን ማስወገድ ግን አልፈለጉም ነበር ይሄ አጠቃላይ የሆነውን ይሄ ሞናርኪ ማለት ንጉስ ያገዛዙ ማስወገድ አልፈለጉም ነበር in September 1791 the new constitution had been completed and France comes a constitutional monarchy ሴፕቴምበር በ1791 ላይ አዲስ የሆነ ኮንስቲቲዩሽን ተቋቋመና ፍሬንች ቢካም ኮንስቲቱሽናል ሞናርኪ በኮንስቲቲዩት የምትመራ ሞናርኪ ሆነች በህገ መንግስት የምትመራ ማለት ነው it divided the French citizen into የፍሬንች ሲቲዝን ለሁለት ተከፈለ አክቲቭ ሲቲዝን እና ፓሲቭ ሲቲዝን በማለት ነው አክቲቭ ሲቲዝንስ የሚባሉት who had enough property አክቲቭ ሲቲዝንስ የሚባሉት በቂ የሆነ ንብረት የነበራቸው ማለት ነው given full potential right of voting ለመምረጥ ሙሉ መብት የተሰጣቸው ነበሩ ፓሲቭ ሲቲዝንስ ደግሞ የሚባሉት had no full political rights ሙሉ የሆነ የፖለቲካል ራይት ወይም መብት አልነበራቸው ማለት ነው by the election of 1791 the legislative assembly was created that replaced the national assembly በኤሌክሽኑ ጊዜ በ1791 ላይ ሌጂስሌቲቭ አሴምብሊ ተቋቋመ ወይም ክሬት ተደረገ ማለት ነው ከዛ ናሽናል አሴምብሊን ተካው ማለት ነው between 1792 up to 1793 France was at war against the counter revolutionaries በ1792 እስከ 1793 ዓመተ ምህረት ላይ ፈረንሳይ ዋርን አውጃ ወይም ጦርነትን አውጃ ነበር against the revolutionaries ማለት ነው revolutionaries ማለት European who feared to spread the revolutionaries ማለት ነው on 10 August 1792 the revolt in Paris overthrew the monarchy and rejected the constitution of 1791 በኦገስት 10 በ1792 ላይ የነበረው ሪቮልት ወይም አመጽ ፓሪስን ኦቨርስሪው አደረጋትና ሞናርኪውንም ኦቨርሲው ዘ ሞናርኪ እና ሪጀክት ኮንስቲቱሽንም ሪጀክት አደረገው ማለት ነው በ1791 ዓመተ ምህረት ላይ ነው a new assembly known as the convention was established የዛን ጊዜ ላይ አዲሱ የሆነው አሴምብሊ the convention የተባለው establish ተደረገ ወይም ተመሰረተ ማለት ነው the revolution was saved because France won an Australian force at the battle of Valmy ሪቮሉሽኑ ሴቭ ሆኗል በዚህ ይሄ የሚሆነበት ምክንያት ምንድነው ካለን ፍራንስ አሸንፋ ነበር የአውስትራሊያን ፎርስን ባትላቸው ምንድነው ከተባለ ቫልሚ የሚባለው ባትል ነው ማለት ሴፕቴምበር በ1792 የነበረው the convention met in September 1792 and France declared a republic ኮንቬንሽኑ በ1792 ሴፕቴምበር ላይ ተገናኘ ወይም የታደረገ እና ፍራንስ ሪፐብሊክ እንደሆነች ዲክሌር አደረገች ማለት ነው in January 1793 Louis executed the guillotine በ1793 ዓመተ ምህረት ላይ ጃንዋሪ ላይ ሉዊስ executed the guillotine executed አደረገ ማለት ነው and then two rival political parties were emerged in the convention ሁለት የሆኑ ፖለቲካል ፓርቲዎች ተፎካካሪ ፓርቲዎች ኮንቬንሽኑ ላይ መጡ ማለት ነው የመጀመሪያው ምን ተብሎ ይጠራሉ ጊሮንዲንስ ተብሎ ይጠራሉ ጊሮንዲንሶች ሪፕሬዘንትድ ባይ ዘ ቢግ ቢሮክራሲ በትልቁ ከበርቲዎች ሪፕሬዘንት ይደረጋሉ ማለት ነው ሁለተኞቹ ደግሞ የሚባሉት ጃኮቢንስ ይባላሉ ጃኮቢንስ ሪፕሬዘንትድ ዘ ሚድል ኤንድ ፒቲ ቢሮክራሲ በምስኪን ቢሮክራሲዎች ሪፕሬዘንት ይደረጋሉ ማለት ነው እነዚህ ጃኮቢንስ የሚባሉት they were more radicals extremes who determined to save France and the revolution ይሄ ጃኮቢንስ የሚባሉት ሞር ራዲካል ናቸው ማለት ነው ፍራንስን እና ሪቮሉሽኑን ለማዳን ሞር ራዲካል ናቸው the chief Jacobin leader and theorist was ማክሲሚላን ሮቢስፔሬ ይባል ነበረ ቺፍ የጃኮቢን ሊደር የነበረው ማክሲሚላን ሮቢስፔሬ ይባል ነበረ from May 31 up to June 2 1792-93 there was a big rising which led the killing of ጊሮዲንስ ከሜይ 31 እስከ ጁን 2 1793 ዓመተ ምህረት ድረስ ትልቅ የሆነ ግድያ ነበረ ማለት ነው
ጊሮዲንሶችን ወይም ይሄ በቢግ ቢሮክራሲ ሪፕሬዘንት የሚደረጉትም ማለት ነው። and then food rationing, control on price and wages was introduced, which was called the law of the maximum. ይሄ የምግብ rationing እና control of price and wages ገንዘብ ክፍያ law of maximum የሚባለውን ወይም ይሄ የምግብ ቁጥጥርን ይሄ ምግብ ላይ የገንዘብ ላይ ይሄ ክፍያ ላይ ያለውን ቁጥጥር ያመጡት እነዚህ ጃኮቢንሶች ነበሩ። And the reign of terror was used to crush counter-revolutionaries, and the Jacobins' revolutionary dictatorship was the highest of the French Revolution, and it is the bloodshed stage. የደመቀዋት የሚባለው ስቴጅ የነበረበት ነው ጃኮቢንስ ማለት ነው። Finally, the Jacobins lost support among the peoples of Paris by their suppression of popular democracy at local levels. በመጨረሻም ጃኮቢኖች ይሄ ድጋፍን አጡ ማለት ነው። በሰዎቹ ምክንያት ከሰዎች ድጋፍን አጡ ከፓሪስ ማለት ነው። ፓሪሶች በመጨቆናቸው ምክንያት ይሄ ዲሞክራሲ ሎካል ሌቭል ዝቅ በማለቱ between 27 up to 28 ጁላይ ከ1794 በ1794 በጁላይ 27 እስከ 28 ባነበረው ጊዜ the convention voted the arrest of Robespierre and other Jacobin leaders and were sent to ጉሊቶኒ በጁን 27 እና 28 መካከል ላይ ይሄ የነሱ መሪ የነበረው ይሄ ቺፍ መሪያቸው የነበረው ሮቢስፕሪ አሬስት ተደረገና ሌላው የጃኮቢን ሊደሮች ወደ ጉሊቶኒ ተላኩ ማለት ነው። then the convention voted for a new constitution in 1795 ኮንቬንሽኑ በ1795 ላይ አዲስ የሆነ ኮንስቲቱሽን ቮት አደረገ ማለት ነው። which was established a directory ማለት ነው establish አደረገ but it was corrupt, weak and unpopular ግን ይሄኛው ኮንስቲቱሽን የሆነ በሙስና የተጨማለቀ ብዙም ያልታወቀና ደካማ የነበረ ኮንስቲቱሽን ነበር። ስለዚህ ያው unpopular ነበር። in November 1799 an ambitious, popular and successful general Napoleon Bonaparte overthrew the dictatorship in military competent and took power. በኖቬምበር 1799 ላይ ሀያል የሆነው ደግሞ ንጉስ ናፖሊዮን ቦናፓርት የሚባል ኦቨርስሮ አደረገው ዲክቶሪ እና ሚሊታሪ ኮፓፕ ማለት ነው። ሲግኒፊካንስ ኦፍ ዘ ፍሬንች ሪቮሉሽን ይሄ ጥቅማቸው ምን ፈጠሩ የሚለውን ስናይ ይሄ ሲግኒፊካንስ ወይ ምን ተጠቀሙ የሚለውን ስናይ ምንድነው it brought about a great changes in society and government በሰዎችና በገቨርንመንት ላይ በጣም ብዙ የሆኑ ቼንጆችን ፈጠረ ወይም ለውጥን ፈጠረ ማለት ነው። it abolished serfdom and slavery serfdom እና ይሄ ባለፈው እንደተነጋገርነው ይሄ እንደ ባሪያነት አይደለም ከባሪያነት ይለያል ያው ተመሳሳይ ነገር ነው ያለው serfdom እና slaveryን abolish አደረገ ወይም አስወጣ። it also increased the spirit of nationalism የሀገር ፍቅር ስሜትን ወይም ሀያልነትን አስፋፋ ማለት ነው። the revolution had a great effect on the rest of Europe ይሄኛው ሪቮሉሽን ለሌሎቹ የኢሮፕ ሀገሮች ታላቅ የሆነ ይሄ ኢፌክት ነበረው ማለት ነው። ስለ ናፖሊዮን ኤራ እናያለን። የናፖሊዮን ዘመን እና የእሱን ኮንሲኩዌንሶች ምን ተፈጠሩ የሚለውን ስናይ ናፖሊዮን ኤራ የሚባለው ከ1799 እስከ 1815 ነው። ናፖሊዮን was born in Mediterranean island of ኮርሲካ in 1769 ናፖሊዮን የተወለደው ሜዲትራኒያን አይስላንድ ላይ ነው ወይ ሜዲትራኒያን ጠረፍ ላይ ኮርሲካ የሚባለው በ1769 ዓመተ ምህረት ላይ ነው። he received his education in military school and became second lieutenant in the French army at the age of 16 ትምህርቱን የተማረው ሚሊተሪ ስኩል ነበረ እና ሁለተኛ ሊeutenant ለመሆን በቃ በ16 አመቱ ነበር ሁለተኛ ሊeutenant ለመሆን የበቃው። in 1796 he was given command of army fighting against the Austrian in the northern Italy and defend the Austrian army በ1796 ላይ አሰልጥኖ ነበር አርሚዎቹ ማለት ነው ከአውስትሪያንሶች ጋር ፋይት እንዲያደርጉ ኖርዘርን ኢታሊ ላይ እና ዲፊትድ the Austrian በዛ ጊዜ ላይ the Austrian army ዲፊት አድርጓቸው ነበር ማለት ነው። እሺ ናፖሊዮን overthrew when he came back to France he was received as a hero ናፖሊዮን መጀመሪያ ኢጂፕት ላይ ሙቭ አደረገ ኢጂፕትና ሲሪያ ላይ ሙቭ አደረገና ድልን ተጎናጸፈ። ከዛ ቀጥሎ ደግሞ ብሪቲሽ ፍሌርት ላይ ሄደና
ናልሰንን ዲስትሮይ አድርጎ ናፖሊዮን በዛን ጊዜ ላይ ዲስትሮይ አላደረገም ነበር። ናፖሊዮን ተገደደ ወደ ዩሮፕ ወደ ፈረንስ ለመሄድ አስገደዱት ወይም ገፉት ማለት ነው። ብሪቲሽ ፍሌት ናቸው። ከዛ በኋላ በዚህ ጊዜ ወደ ሀገሩ ሲመለስ ፈረንሳይ እንደ ሄሮ ወይም እንደ ጀግና አድርጋ ተቀበለችው። ናፖሊዮን overthrew the dictatorship and took power in November 1799 እንደተነጋገረ ነው ቅድም ፓወርን ወስዷል። he established a regime called consulate የሚባል regime establish አድርጎ ነበር። he became the head of the regime at first of council ምናምን የሚባሉ ነገሮችንም አድርጓል። ቀጥሎ ይሄ እነዚህ ነገሮች ካየን በኋላ ናፖሊዮን ኮንትሪቢዩት ያደረገው ምንድነው የሚለውን ስናይ ናፖሊዮን brought about stability after years of disaster ከረጅም ጊዜ ይሄ የጦርነት ጊዜ በኋላ ሰላምንና ሴኩሪቲን ሪስቶር አድርጎ ነበረ። he also ended the quarrel between the revolution and catholic church ይሄ ግጭት በሪቮሉሽን እና በካቶሊክ ቸርች እና የነበረውን ግጭት አብርዶ ነበር። the Catholic Church became the established church of France ሆነ በሱ ምክንያት ማለት ነው። he introduced new system of provincial administration by appointing governors ወይም prefects appoint በማድረግ አዲስ የሆነ ኒው ሲስተም አካሄደ ማለት ነው። he introduced a new code of civil criminal and commercial laws that is called code of Napoleon የሚባል ኮድ ዴቨሎፕ አደረገ። he set up the whole system of public school military academies and universities ሙሉን የፐብሊክ ሲስተም የፐብሊክ ስኩል እና ሚሊተሪ አካዴሚክ እና ዩኒቨርሲቲዎችን ኮድ ሴት አፕ አደረገ ማለት ነው ናፖሊዮን። 10.6 the industrial revolution industrial revolution ይሄ ለ11ኛ ክፍል ዩኒቲን የመጨረሻው ሰብ ቶፒክ ነው። industrial revolution ምን ይላል የሚለውን ቀጥለን እናያለን። the industrial revolution first appeared in England የኢንዱስትሪያል ለውጥ የኢንዱስትሪ ለውጥ መጀመሪያ ጊዜ አፒር ያደረገው ኢንግላንድ ላይ ነበር ማለት ነው በ1700 ላይ ኢንግላንድ ላይ ሀፕን ያደረገበት ምክንያት ምንድነው? ኢንግላንድ was richer than other countries ከሌሎቹ ካንትሪዎች የበለጠ ኢንግላንድ በጣም ሀብታም ነበረች ማለት ነው። ኢንግላንድ had colonies across Atlantic and India ይሄ በቀኝ ግዛት የገዛቻቸው ሀገሮች ነበሩ ማለት ነው በአትላንቲክ እና በኢንዲያ አክሮስ ተሻግሮ ማለት ነው። had large supplies of coal for industrial use በጣም ብዙ የሆነ የከሰል ምርት ነበራት ለኢንዱስትሪ ላይ ለምንጠቀምበት ማለት ነው። the industrial revolution meant some basic organizational and technological changes which transformed industry and transport industrial revolution ቤዚክ የሆነ ኦርጋናይዜሽናል ቴክኖሎጂዎች ለውጦች ነበሩ ማለት ነው። ኢንዱስትሪን እና ትራንስፖርትን የቀየረ ማለት ነው። which transformed industry and transport. It also means that a transition from hand production machine to machine production ምንም በሌላኛው ደግሞ ምን ተብሎ ይታሰባል ማለት ነው። ይሄኛው ፔሪድ ትራንዚሽን ፍሮም ሃንድ ፕሮዳክሽን ከእጅ ስራ ማምረት ስራ ወደ ማሽን ምርት የተዘዋወረበት ጊዜ ነበር። ሜን ፊቸር ኦፍ ኢንዱስትሪያል ሪቮሉሽን የሚባሉት ደግሞ ዋና ፊቸሮች ምንድን ናቸው? work previously done by hand with simple tools and equipments was now done by machine በፊት ላይ በእጅና በትንንሽ ማሽኖች ሲሰሩ የነበሩ ነገሮች አሁን በማሽን መሰራት ጀመረ በኢንዱስትሪያል ሪቮሉሽን ጊዜ ላይ። ሌላኛው ደግሞ ማሽንስ ኦፍ ኢንዱስትሪያል ሪቮሉሽን ኦፕሬትድ ባይ the new form of power በአዲስ ፎርም ኦፍ ፓወር ነበር ኦፕሬት የተደረጉት ማለት ነው። የመጀመሪያው ፈርስት ባይ ወተር መጀመሪያ በውሃ ነበር ፓወሩ የሚሰራው ማለት ነው። ይሄ ማሽኑ የሚሰራው በውሃ ነበር። ቀጥሎ ደግሞ በስቲም ሆነ። ስቲም ማለት ይሄ ስቲም ኢንጂንን ፕሮዲዩስ አድርገው ይሄ የእንፋሎት ማለት ነው። ስቲም ኢንጂን ኢንቫይት የተደረገው ደግሞ በቶማስ ሴቨሪ ነበር እና በቶማስ ኒውኮመን ነበር በ1998 ላይ ማለት ነው። ስቲም ኢንጂን ኢምፕሩቭ ፎር ፋክተሪስ ባይ ጄምስ ዋት ደግሞ ኢምፕሩቭ አደረገው ስቲም ኢንጂንን ለፋክተሪዎች አሻሻለው ማለት ነው። ስቲም ፓወር ዋዝ አፕላይድ ቱ ላንድ ትራንስፖርት ኢን ፎርም ኦፍ ሬልዌይ ለመሬት ይሄ ሬልዌይ ያገለግል ነበረ ማለት ነው። the first railway locomotive invented in 1804 by George Stephenson and his son Robert made improvement on the locomotives. first railways were built in England የመጀመሪያዎቹ ሬልዌዎች መጀመሪያ የተሰሩት ኢንግላንድ ላይ ነው። ስቶክሰን የሚባለው ዳሪንግተን ሬልዌይ ነው። ሊቨርፑል ደግሞ የሚባለው ማንቸስተር ሬልዌይ ነው ማለት ነው። ከ1830 ላይ ነው።
The Industrial Revolution made important technological advance in producing metal. Iron ማለት ነው. Iron was produced in greater quantity and was cheap. አይረን ይሄ ብረቶች በብዙ ሆነ በብዛት ባላቸው ብዛት እያላቸው ይመረቱ ነበርና በጣም ርካሾች ነበሩ። አይረን was used in basic industrial material ዋና የቤዚክ ኢንዱስትሪያል ማቴሪያል ተደርጎ ይወሰድ ነበር አይረን ወይም ብረት ማለት ነው። The most important industries transformed by the first industrial revolution were መጀመሪያ ይሄ ዋናዎቹ ኢምፖርታንት ኢንዱስትሪያሎች ሪፎርም የተደረጉት ትራንስፎርም የተደረጉት ምንድን ናቸው? ይሄ ቴክስታይሎች፣ ጨርቃ ጨርቅ፣ አይረን፣ ሜካኒካል ኢንጂነሪንግ፣ ኬሚካል ኤንድ ትራንስፖርት ኢንዱስትሪስ ነበሩ ማለት ነው። The industrial revolution had a wide economic, social and political effects. ኢንዱስትሪያል ሪቮሉሽን ሰፊ የሆነ የኢኮኖሚ የሶሻል እና የፖለቲካል ኢፌክቶች ነበሩት። The agriculture sector ceased to be dominant sector. አግሪካልቸር ሴክተር በጣም ዶሚናንት እና ዋና ሴክተር ነበረ ማለት ኢንዱስትሪ ጥሬ ዕቃ ስለሚያቀርብ። ፖፑሌሽን ኢንክሪስድ ፋስት አስ ሞር ፒፕልስ ሊቭድ ኢን አርባን ሴንተርስ። ፖፑሌሽን እየጨመረ መጣና ሰዎች በጣም ከከተማ ቦታዎች ላይ መኖር ጀመሩ። ኒው ሶሻል ክላስስ ሀድ ኢመርጅድ። አዳዲስ የሆኑ የሶሻል ክላሶች ኢመርጅ አደረጉ። ካፒታሊስት የሚባሉት የቢሮክራሲስ ከበርቴዎች ኦነር ኦፍ ሚንስ ኦፍ ፕሮዳክሽን ይሄ የፕሮዳክሽን ይሄ ፕሮዲስ የሚደረግበት ኦነሮች ነበሩ ማለት ባለቤቶች ነበሩ ለፕሮዳክሽኑ። ወርከሮች ደግሞ ፕሎሬትሬትስ ተብለው ይጠሩ ነበር። ቱ ኒው አይዲያስ ዴቨሎፕድ አስ ሪዛልት ኦፍ ኢንዱስትሪያል ሪቮሉሽን። ሁለት የሆኑ አዳዲስ አይዲያዎች መጡ ኢንዱስትሪያል ሪቮሉሽን ላይ። የመጀመሪያው ቢሮክራሲ ፕሮግራም ነው፣ ፕሮግራም ኦፍ አይዲዮሎጂ እና ሌላኛው ደግሞ ላይበራሊዝም ይባላል። ፖለቲካል ላይበራሊዝም had its origin in the 7th century revolution in England. ፖለቲካል ላይበራሊዜሽን የሚባለው በ17ኛው ሴንቸሪ ነበር የተነሳው ይሄኛው ሪቮሉሽን ኢንግላንድ ላይ። ፖለቲካል ላይበራሊዝም meant having a constitution and elected representative. ፖለቲካል ላይበራሊዝም የሚባለው የፖለቲካል ነጻነት የሚባለው ነጻን ይሄ ህገ መንግስት ኖሯቸው የሆነ ኢሌክትድ የተደረገ ሪፕሬዘንታቲቭ የተመረጠ ተወካይ የሚኖርበት ነው ማለት ነው። ይሄም ሰው ምን ያደርጋል? ይሄ ቼንጅ ያደርጋል ሎዎች እና አፕሮቭ ታክሴሽኖችን አፕሮቭ ያደርጋል። ፖለቲካል ላይበራሊዝም ኦልሶ ሚንት ሲቪል ራይትስ ኦፍ ፍሪደምስ ኦፍ ኒውስ ፔፐር ኤንድ ቡክ ክሪቲሲዝም ኤንድ ገቨርንመንት ኦፍ ፖሊሲ ሪሊጂየስ ፍሪደም ኤንድ ፌር ኦፍ ትራያል ነው። እሺ ላይበራልስ ኢን ዘ 19th century did not want the mass of poor and have political rights ማለት ነው። they wanted to limit the rights to vote to be elected ብዙ ነገሮች። Liberal democracy meant constitutional government, civil rights plus democracy. It existed in USA before 1848 and listed for a while white male. Not existed in Europe before 1848, exception France and Britain. Countries with elected assemblies limited voting rights to minority. In almost all countries, women were excluded from political rights. አብዛኞቹ ካንትሪዎች ላይ women's excluded ይደረጉ ነበር ማለት ነው። The working class from 1840s turned to new technology that is called socialism. ይሄ working class 1840 ላይ ወደ ኒው አይዲዮሎጂ ተቀየረ ማለት ነው። ይሄኛው ምን ይባላል? ሶሻሊዝም ወደ የሚባል ማለት ነው። The Communist Manifesto written by Karl Marx and F. Engels became the guiding beacon of this ideology. And then industrialization increased in national wealth. Industrialization ይሄ የሀገርን ሀብት መጨመር ጀመረ። increased the gap between industrial states and non-western states. ጋፑን መጨመር ጀመረ። changes in all aspects of life has become increasingly rapid. ቀስ እያለ መጨመር ጀመረ ማለት ነው ላይፍ አስፔክቶችን። development of social thought እናያለን። main writers like ሮበርት ኦውን ማለት እንግሊሽ ማን ነበር and ቻርልስ ፎሪየር ፍሬንች ማን ይሄኛው ደግሞ ሜድ ፕሮፖዛል ኦፍ አይዲያስ ኦፍ ሶሻል ኮንዲሽንስ ለሶሻል ኮንዲሽንስ ፕሮፖዛሎች አዘጋጅተው ነበር። ዚስ ሶሻሊቲስ ዌር ፍሪኩዌንትሊ ኮልድ ዩቶፒያንስ። እነዚህ ሶሻሊቲስ ዩቶፒያንስ ተብሎ ይጠራሉ። አን አይዲያስ ኦፍ ሶሳይቲ ዛት ፕሮቫይድስ ኢኳሊቲ ኤንድ ጀስቲስ። ይሄኛው አይዲያው ኢኳሊቲና ይሄ እኩልነትና ፍትሃዊነትን ነው የሚገልጸው። The key mark became the most influenced socialist. His basic socialist ideas expressed the Communist Manifesto, scientific commissions in the principle ማለት ነው። ማርክስ predicted that the ruling class would be overthrown by the working class. መጀመሪያ ተንብዮ ነበር ማለት ነው። ይሄ ሩሊንግ ክላስ በወርኪንግ ክላስ በሰራተኛ ክላሶቹ ኦቨርስትሮን ይደረጋሉ ብሎ ተንብዮ ነበር። In the late of 19th century, many socialist parties appeared between 1890 up to 1914.
ሶሻሊስት ሙቭመንት ግሮ ስትሮንግ ማለት ነው። በመጨረሻም ስለ ዳርዊን ቲዮሪ ኦፍ ሪቮሉሽን እና ኢምፓክቱን እናይና ይህን ዩኒት እንጨርሳለን ማለት ነው። ቻርልስ ዳርዊን የእንግሊዝ ሰው ነበረ። ሂ ፐብሊሽድ ሂስ ቲዮሪስ ኦፍ ኢን 1859 ኢን ሂስ ቡክ ዘ ኦሪጂን ኦፍ ስፔሽስ። ቻርልስ ዳርዊን የመጀመሪያ ቲዮሪውን በ1889 ነበረ የገለጸው በመጽሐፉ በኦሪጂን ኦፍ ስፔሽስ በሚባለው መጽሐፉ ማለት ነው። አኮርዲንግ ቱ ሂዝ ሂስትሪ ኢቮሉሽን ኦከርድ ስሩ ዘ ፕሮሰስ ኦፍ ፕሮሰስ ኮልድ ናቹራል ሴሌክሽን። ከሱ ቲዮሪ ስንነሳ ኤቮሉሽን ወይም ለውጥ የሚነሳው ከናቹራል ሴሌክሽን ከተፈጥሯዊ ሴሌክሽን ነው ብሎ ያስባል ማለት ነው። ሶሻል ዳርዊኒዝም ኢዝ ዘ ቢሊፍ ዳት people in society compete for several ideas. Natural selection favor the several of the fittest members of the society ምናምን ነገር የሚሉትን ነው። ሶሻል ዳርዊኒዝም ደግሞ የሚባለው ዴቨሎፕድ አስ አን ኢምፖርታንት ሶሻል ቲዮሪ ኢን ዘ ሌት ኦፍ 19th ሴንቸሪ ዴቨሎፕ ኢምፖርታንት ነበረ። ሄርቤርት ስፔንሰር ወይም ብሪቲሽ ነው ፈርስት ፕሮፖዝ ሂስ ቲዮሪ ፈርስት የመጀመሪያውን ቲዮሪ ፕሮፖዝ ያደረገው እሱ ነው። ቀጥሎ ደግሞ ግራም ስቱነር ደግሞ ሜድ የሶሻል ዳርዊኒዝም ፖፑላር ኢን ዩኤስኤ ዩኤስኤ ላይ ፖፑላር የሆነ ዳርዊኒዝምን ዴቨሎፕ አድርጓል ማለት ነው። ኬ ማርክስ ደግሞ ኮምፔርድ the struggle for survival among organisms to the struggle for the power among the social classes ብሏል። በአጠቃላይ የዩኒት 10 የ11ኛ ክፍል በዚህ ይጠናቀቃል። እስካሁን አብራችሁ ስለነበራችሁ እጅግ አድርጌ ያመሰግንኩ። አሁንም ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደወል ምልክቷን ስትጫኑ አዳዲስ ቪዲዮዎችን በመለቅበት ሰዓት በፍጥነት ወደ እናንተ እንዲመጣ ማድረግ ትችላላችሁ። እስካሁን አብራችሁ የነበርኩት እኔ መዝሙረ ዳዊት ነኝ። የቀሩትን ቪዲዮዎች እና ጥያቄዎችን አዳዲስ የሰራው አቀርብላችኋለሁ። አመሰግናለሁ።